ይሰማል? ይሰማል? ይሰማል ፋሲሎ go ahead እሺ ኦኬ ዶክተር ግርማ አለ አላይህም አለ ኦኬ እሺ እንዴት ዋላችሁ ሰላም ዋላችሁ እግዚአብሔር ይመስገን ፋሲሎ እንዴት ዋላችሁ ሰላም ነው ሁሉ መልካም እግዚአብሔር ይመስገን እንኳን ሰላም መጣችሁ እንግዲህ ዶክተር ግርማና እሙ ያለፉት 3 ሳምንታት አንዱን በአካል ሌላውን ሁለቱን ሳምንታት ደግሞ በዙም ያገለገሉ ነው ጊዜያቸውን ሰጥተው በእውነት ስለናንተ እግዚአብሔር አመስግነን አንጨርስም እግዚአብሔር በዚህ ምድር ላበሻው ኮሚኒቲ ሰጣችሁ በረከቶቻችን ናችሁ በእውነት ከልባችን ነው ምንባርካችሁ ጊዜ እስከዛሬ በነበረው ፕሮግራም በጣም ብዙ ተምረናል ብዙ ተባርከንባችኋል ዛሬም ደግሞ እግዚአብሔር እንደተናንተናው እንዲሁ በእናንተ አልፎ ያስታጥቀናል ብዬላለሁ ልጆች ሳይሆኑ እንዲሁ ትዳርም ሬሽፕም እየተሰራ ነው ያለውና እኔ አንዳንድ ምስክሮች ሰማለሁኝ ስለዛ ደግሞ እግዚአብሔርን እጅግ አድርጌ አመሰግናለሁ በእውነት ነው የምላችሁ ዛሬ ደግሞ ትንሽ መጠበቅ ካለብን አላቅም እንጠብቅ ተወሰኑ ሰዎች ገባ እስኪሉ እንዴት ነው ፓስተር ምን ትላለህ እንግዲህ 8 ሰው ነው ያለው ዶክተር ግርማን ሰዓታችን ሞልቷል የተወሰነ ዶክተር ግርማን ተጠይቀው አይሰማንም መሰለኝ ያለው ይሰማል ዶክተር ግርማ ይሰማል አይ ቲንክ አለ ኦኬ ይሰማል እሺ 1-2-3 ደቂቃ እንጠብቅ ትንሽ እሺ ዶክተር እሙ እንኳን ሰላም መጣችሁ ከዛ ወዳችኋለን በእውነት እናከብራችኋለን እግዚአብሔር ይባርካችሁ ይብዛላችሁ በጣም የተጠቀምን ያለ ነው ብዙ ምስክርነትም የሰማሁኝ ነው አንዳንዶቹ እንዲያም የተባለፈው ጊፍት የነበረችበትንም ተቀዳ ካለስቱንም ይያሉ ነው ከዛ በፊትም የነበረውን ነገር እየጠየቁን ነውና እኔ በግሌ ብዙ ፊድባክ እየሰማሁኝ ነው ይቀጥላል እንግዲህ ይሄ ነገር ዶክተር ግርማ ባይ ዘ ዌይ የህፃናትና የሚሰሩት ኤክሴል የሚሰራው የህፃናትና የቤተሰብ ላይ ብቻ ሳይሆን እንዴ የፋይናንስ ላይ የሚሰራ እንዴት ፋይናንሳችሁ ማኔጅ እንደምታደርጉ አንዳንድ ማታቋቸው የገቨርንመንት ቤኔፊቶች በጽድቅ ያሉ ቤኔፊቶችን እንዴት ክሌም ማድረግ እንደምትችሉ እሱን ነገር ሁሉ ይሰራሉና በግል ማግኘት የምትፈልጉ ፊል ፍሪ አግኙዋቸው እስከጆራቸውን አስተካክለው መርዳት የሚችሉትን ሁሉ ይረዷቸዋል ለመርዳት የተፈጠሩ ሰዎች ናቸው ሰዎች ውስጣቸውና እግዚአብሔር ይባርካችሁ ለማለት ወዳለሁ እንግዲህ የተወሰነ ትንሽ ደቂቃ እንጠብቅና ከሙ ጋር ጊዜውን አሳልፋ ተሰጥልናለችሙ ከዛ ዶክተር ደግሞ ዛሬ መንፈስ ቅዱስም ይረዳዋል አነበበው እግዚአብሔር ከተናገረውም ከላይፍ ኤክስፒሪየንሱም ያለውን ነገር ደግሞ ይሰጣናል ብዙ ጊዜ እንደምናገረው የላይፍ ኤክስፒሪየንሱን ነው የሚነግረን እሱ ያለፈበትን በህይወቱ የጠቀመውን ነገር ውጤት ያየበትን ያየውን የዳሰውን የቀመሰውን ነው የሚነግረንና ሌሎችም በቅርብ አሁን መገኘት ያልቻሉ የምታስቧቸው ሰዎች ካሉ እንዲገቡ ቴክስት ማርጉላቸው ወይ ደውሉላቸው ጆይን ያድርጉ በጣም የሚጠቅም ነገር ስለሆነ ነውና ጌታ ይባርካችሁ ተባረኩ የተወሰነ ደቂቃ ጠብቀን ለሙ አሳልፍ ያለው ተባረኩ እንትኑን ብዙ ሰዎች ጠይቀዋል እንዴት ሰጡ አላቅም የትምርቱን ቅጂ ጠይቀዋል ሁሉ ቦታ ነው በነገራችን ላይ ሳውዝ አፍሪካ ያሉ ወገኖች ጠይቀዋል ሰዓቱ ስለማይመች ለመሳተፍ ስላልቻሉ እጁን አሳልፉልን ብለዋል
ሌላም እንደዚሁ የተለያየ ቦታ ያሉ ይጠይቀዋልና ወይ ፕሮግራሙ ካለቀ በኋላ የተቀዳውን ወይ ደግሞ ሪከርድ የተደረገው ለነሱ ማስተላለፍ ይችላል። እሺ እንነጋገራለን ፓስተር ጋር በቸርቹ ዩቲዩብም በቸርቹ ፌስቡክ ላይ እንለቃለን። በግልም ደግሞ የሚፈልጉ ሪፈር እናደርጋለን። ዌብሳይቱን ላይክ ሊንኩን እንልክላችኋለን። we'll go from there. ሊንኩን ለእኔ ከላካችሁ እኔ አይካን በጣም ጥሩ ሰርኩሌት ማድረግ ይችላሉ። ብዙ ሜሴጅ እየመጣ ስለሆነ ይቻላል። ብዙዎቹ በሰዓት አለመመቻቸት ምክንያት ነው የተለያየ ቦታ ስላሉ ማለት ነው። በጣም ጥሩ። እሺ ችግር የለም። በተጨማሪም ዶክተር አንተ ኮሆስት ስላደረኩ ሪከርድም ልታረጋው ትችላለህ። ፕላስም ካንተ እንትን ጋር ሊንክ ማድረግ ትችላለህ። አሁን አንተ ባለፈው የጀመርን ቀን ቴክኒካሊ እንትን ስላልሰራም ነበር። አይ ባለፈው ሳምንት ሪከርድም ተደርጓል። ፌስቡክ ላይም ዩቲዩብ ላይም አለ ፋሲል እንዳለው። ፕላስ ባለፈውም ሳምንት ዛሬም ኮሆስት አድርጌሃለሁ። ሪከርድም አንተም ታረጋዋለህ እኛም እናረጋዋለን። አንተ ፌስቡክ ጋርም ሊንክ ማድረግም ይቻላል ከናንተ እንትን ጋር። ኦኬ ለዚህኛም ጋር ለምንም ማግኘት ይቻላል፣ ችግር የለም። ኤክሰለንት ቆንጆ። በቃ ዛሬ ወገኖቼ በጣም አመሰግናችኋለሁ። የመጨረሻው ፓርት ነው። ስለዚህ በተቻለ መጠን አንድ ላይ የቀረውን ብቻ ሳይሆን ኢምፖርታንት የሆኑትን ያለፉትንም ትምህርቶች ሃይላይት እናደርግና ከዛ መጨረሻ ላይ እንደተለመደው ደግሞ ጥያቄ ካለ እንቀበላለን እና አርስቱ በጣም ሰፊ ነው። እንደው ይሄ መነሻ እንዲሆን ያህል ነው እንጂ እያንዳንዱ አርስት እንደምታውቁት እንደተከታተላችሁት እያንዳንዱ ራሱን የቻለ ቶፒክ ነውና በጣም አስፈላጊ ነው። ግን ደስ የሚለው ደግሞ በቋሚነት በቃ የትምህርቱን አስፈላጊነት ተረድተው ብዙ ሰዎች እየተሳተፉ ነው እና እዚህም ላይ የሌሉ በኋላም መልእክቱም ተመልሰው የሚያዩ ብዙ ሰዎች አሉ እና ሜሴጅ ያደርጉልኛል እና ስለተሳተፋችሁ በጣም ነው እናመሰግነው። ሌላ ዓላማ የለንም። ግን በቃ በዚህ በውጪ የምንኖር ሰዎች አትሊስት ከሀገር ቤት ብዙ ውጣ ውረድን አልፈን ለተሻለ ህይወት ለተሻለ ነገር ልጆቻችን መልካም ስፍራ ላይ እንዲደርሱ ብለን እዚህ ከመጣን አይቀር ውጤታማ እንድንሆን ነው። ካልተረዳዳን ደግሞ አንድ ሰው ብቻውን ሮጦ ብዙ መሄድ አይችልም። የተወሰነ መሄድ ይችላል፣ ግን ብዙ መዝለቅ አይችልም። ምክንያቱም ሲስተሙ ራሱ በጣም ኮምፕሌክስ ነው። እኛ ከለመድነው ካደግንበት የተለየ ስለሆነ በአንድ ሰው ሩጫ አንድ ሰው የሆነ ቦታ ትንሽ ቦታ መድረስ ይችላል፣ ግን ትልቅ ቦታ መድረስ አይችልም እና አብሮ መስራት በጣም ኪ ነው። ለዚህ ነው ያን ለማነሳሳት እኛ ጀማሪዎችን ሆን እንጂ ሌሎቻችሁ ከኛ የተሻለ መንገድ ስራውን ማስፋት እንደምትችሉ እርግጠኛ ነኝ እና ቫንኩቨር ላይም የኛን ብራንች ወይም ደግሞ ተመሳሳይ ስራ የሚሰራ አካል ቢመሰረት እኛ በጣም ደስ ይለናል፣ እናግዛለን። ትሬኒንግ መስጠት እንችላለን፣ የኛን ቮለንቲሮች መላክ እንችላለን። በአሁኑ ሰዓት ዊኒፔግ ጥሩ ስራ እየተሰራ ነው። ኤድመንተንም ላይ አለን። እዚህ ካልጋሪም እኛ የሰራን ነው ተመሳሳይ ስራ። ስለዚህ ያው በአጋጣሚ ላበረታታችሁ እወዳለሁ። ቫንኩቨርም በቅርቡ እንደሚጀምር ነው ማስበው እና ያው ፋሲል ቴንክ ዩ ፎር ዘ ኢንትሮዳክሽን። እሙ መጀመሪያ ጸልይና እንጀምራለን ማለት ነው። እግዚአብሔር አምላክ ይባርካችሁ ወገኖቻችን፣ እንኳን ደህና መጣችሁ። አይነው በዚህ በጣም ቆንጆ ወይዘም ነው በተመቸ ሰዓት፣ ግን ዋጋ ለልጆቻችሁ ለቤታችሁ ለመክፈል ስለተገኛችሁ ጌታ ይባርካችሁ። አንድ ቃል አነብና ጊዜያችንን ለመጠቀም ቀጥታ ወደ ጸሎቱ እንሄዳለን። መዝሙር 99 በቅንፍ 100 ላይ ምድር ሁሉ ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደፊቱ ግቡ። እግዚአብሔር እርሱ አምላክ እንደሆነ እወቁ። እርሱ ሰራን እኛም አይደለንም፣ እኛስ ሕዝቡ የማሰማሪያዎቹ በጎቹ ነን።
ወደ ደጆቹ በመገዛት ወደ አደባባዮቹ በምስጋና ግቡ። አመስግኑት፣ ስሙን ባርኩ። እግዚአብሔር ቸር፣ ምሕረቱም ለዘላለም እውነቱም ለልጅ ልጅ ነውና ይላል። እግዚአብሔር ቸር፣ ምሕረቱም ለዘላለም እውነቱም ለልጅ ልጅ ነው ይላል እግዚአብሔር ቃል። እንጸልያለን። እግዚአብሔር ሆይ እናመሰግናለን። በዚህ ፕሮግራም ላይ የጀመርከው አንተ ነህ። አንተን ብቻ ደግሞ ጠብቀን ጌታ ሆይ። ብዙዎች በዚህ ነገር ላይ ከውስጣቸው የማይወጣ ከውስጣቸው የማይሻር የማይረሱት ነጥብ በሁኔታቸው ውስጥ ሁሉ እንዲገባ በኢየሱስ ክርስቶስ ስም ላንተ አሳልፈን እንሰጣለን። ጊዜያችንን ሁሉ አንተ ባርክልን። በዚህ የተገኙ ወንድሞቻችን፣ እህቶቻችን፣ አባቶች፣ እናቶችን ሁሉ አንተ ባርክ። ልጆቻችንን በምድር ዙሪያ ሁሉ አንተ ጠብቅ። ሚዲያ ከዋጠው ክፉ ነገር ከዋጠው ክፉ ነገር ከያዘው ማንኛውም ነገር ውስጥ በልጆቻችን ላይ እግዚአብሔር ሆይ አንተ በታላቅነትና በገናናነት እንድትመራቸው፣ ከክፉ እንድትጠብቃቸው፣ ከክፉ እንድትሸሽጋቸው፣ እኛንም ጌታ ሆይ በሰው ሀገር የሰዓት ከለላ ሆነ ስለምትጠብቀን እናመሰግናለን። ክብር ሁሉ ለአንተ ይሁን በመድኃኒታችን በኢየሱስ ክርስቶስ ስም፣ በአብ በወልድ በመንፈስ ቅዱስ ስምና ስልጣን እናመሰግናለን። አሜን አሜን። ቴንክ ዩ። በቃ ጊዜ ብዙ አንወስድም፣ እንጀምራለን። ያው አርስቱ ከዚህ በተከታታይ ትምህርት ላይ የነበራችሁ ታውቃላችሁ። ልጆችን እንዴት እንደምናሳድግ ብቻ ሳይሆን እንዴት ውጤታማ እንደምናደርግ ነው የምንማረው። ማሳደግ እንደምንም ብሎ ማሳደግ ይቻላል። ያው እኛም ቢሆን በእኛ ሀገር አድገናል አይደል? እዚህ ደርሰናል። ግን አሁን በዚህ ኮምፕሌክስ በሆነ ሲስተም ውስጥ የእኛን እዚህ ይዘናቸው እግዚአብሔር የሰጡንን ልጆች ማሳደግ ብቻ ሳይሆን እንዴት አድርገን ለትውልድ የሚተርፉ ለሀገር የሚተርፉ ለራሳቸው ደግሞ ውጤታማ የሚሆኑ ልጆች እንዴት ማድረግ እንችላለን ነው እና በዛ ላይ ነው እንግዲህ እየተነጋገርን ያለ ነው እና ዛሬ የመጨረሻው ክፍል ነው። የመጨረሻው ክፍል እንግዲህ እስካሁን ስንነጋገር የነበረው ልጆቹ ላይ እንዴት እንስራ የሚል ነው። ምን ኤሪያ ላይ እንደገና ደግሞ ምን እናድርግ፣ በምን መንገድ ከነሱ ጋር ኮሚኒኬት እናርግ፣ ምን አይነት ሜቶዶችን እንጠቀም እነሱን ለማነሳሳት ስኬታማ እንዲሆኑ ምን ማድረግ እንዳለብን ስንነጋገር ነበር። ዛሬ ደግሞ ቤታችን ምን ይመስላል የሚለውን ነው የምናየው። ቤታችን ምን ይመስላል እና እሱን ነው የምንነጋገረው። ከዛ በፊት ግን ከዛ ቀደም ብሎ የነበረውን አንዳንድ በጣም ኢምፖርታንት የሆኑ ነጥቦችን ምናልባት ያልነበሩም ሰዎች ስላሉ ኢምፖርታንት የሆኑ ነጥቦችን ሃይላይት ሰጥና ከዛ ቤታችን ምን ይመስላል ወደሚለው እንሄዳለን። ምን ይመስላል የሚለውን እኔ እያንዳንዱን ሰው ቤት አላቅም። ምን እንደሚመስል ራሳችሁ ታውቃላችሁ። ግን ወደ 15 ነጥቦች አሉ ቤት ውስጥ መሆን ያለባቸው ነገሮች። ወገኖቼ በጣም አስተውሉ። ምናልባት አንዳንዴ ባለማወቅ የምናቃልላቸው ነገሮች ከማድረግ የምንቆጠብባቸው ነገሮች ልጆች ላይ ብዙ ተጽዕኖ እንዳላቸው ታያላችሁ እና እነዛ ነጥቦች ነው የምናነሳው እንጂ ዲቴል ገብቼ ቤታችሁ ይሄን ይመስላል ለማለት አቅምም የለኝም፣ አላማዬም እሱ አይደለም። ግን ቤት ውስጥ መሆን ያለበት ነገር ምን እንደሆነ ነው መሆን የሚገባው ነገር ምን እንደሆነ እናገራለሁ። ከዛ እናንተ ከራሳችሁ ጋር ከስተማይዝ ታደርጉታላችሁ። ምክንያቱም ቤታችሁ ውስጥ ያለውና የሌለውን ነገር ስለምታውቁ ማለት ነው። በመጀመሪያ ግን ከዚህ በፊት የተነጋገርነው እዚህ ነጥቦች አሉ። ይሄ ምናልባት ሲነገር ቀላል ይመስላል፣ ግን እውነትን ነው የምነግራችሁ። እነዚህ ልጆችን ሃይ አቺቪንግ ችልድረን ማለት በቃ ዳይናሚክ የሆኑ ሰክሰስፉል ብሬናቸው ሻርፕ የሆኑ ልጆችን
ለማሳደግ ከፈለግን ብዙ ባናወራም ወደ አራት ነጥቦች አሉ። እነሱ ወሳኝ እንደሆኑ ባለፈው አንስቻለሁ እና ደግሞ በጣም ይጠቅማቸዋል ብዬ አስባለሁ ከረሳችሁት ማለት ነው። እና አንደኛው ምንድነው ወላጆች እና በልጆች መሃል ትረስት ማለት መተማመን መኖር አለበት። እኛ እናቅም ግን ይነዋት ልጆች በጣም ይፈልጉታል። ቤተሰብ የማያምናቸው ከሆነ በጣም ይሳቀቃሉ። ስለዚህ ለመታመን ማረጉት ነገር የለም። ስለዚህ ፎከሳቸው አሁን የነሱ ጎል አቺቭ የማድረግ ላይ ሳይሆን እኛ የኛን ትረስት ለማግኘት መስራት ላይ ያተኩራሉ። እሱ ደግሞ አቴንሽናቸውን ሽፍት ያደርጋል ማለት ነው። እና ኤቭሪ ሲንግል ታይም አባቴ እናቴ ይሄን ነገር እንዴት ታየዋለች የሚለው ነገር አእምሯቸው ውስጥ ይመጣል። ወላጆች ደግሞ ልጆችን ትረስት የማያደርጉት አንፈርድም። ሁላችንም ወላጆች ነን። ፍርሃት አለ። ልጆቹ ይበላሻሉ የሚል ነገር አለ። የሆነ ቦታ የሚሄዱ ከሆነ መጥፎ ነገር ለምደው ይመጣሉ የሚል ነገር አለ። ከፍርሃት የተነሳ ምን እናመጣለን መሰላችሁ? መጠራጠር። የት ነው የዋልከው? የት ነው ሄድከው? መቼ? የት ቦታ ነበርክ? እስካሁን የት ነበርክ? እስካሁን ሪሊ ትምህርት ቤት ነበርክ? በተለይ ቲኔጀር ያላቸው ቤተሰቦች እኔ ማቀው አለ። ልጆቹ ሲሄዱ ከኋላ እየተከተሉ የት እንደሄዱ ማን ጋር እንደገቡ ከማን ጋር እንደተገናኙ የሚያዩ አውቃለሁ። ያየሁበት ጊዜ አለ። ያ በጣም ዴንጀረስ ነው። ምክንያቱም ልጆቹ እንደዛ ቤተሰብ ሲያረካዩ በቃ ትረስት የለም ማለት ነው። እንዳውም በቃ ሬቤሌስ ነው የሚሆኑት። ይሄ በጣም ኢምፖርታንት ነው። ትረስት ማለት የሚችሉትን ነገር እንደማይችሉ አድርገን ከወሰድን there is a lack of trust ማለት ነው። ለምሳሌ ቤት ውስጥ እነሱን ትተን ስራ ቦታ እንሄዳለን እና ምናልባት ትረስት ካለን ልጆቻችን ምናውቅ ከሆነ ብዙ ላንጨነቅ እንችላለን። ግን የልጆቹን ሁኔታ ለማወቅ አንዳንድ ሰዎች ቪዲዮ ሞኒተር ያደርጋሉ እና ጥንቃቄ ማድረግ ጥሩ ነው፣ ግን ለነሱ ሴፍቲ ሲባል የሚደረግ መሆኑን እንጂ ከአለማመን የተነሳ እንደሆነ ማድረግ የለብንም። ትረስት is very important። ትረስት ማለት የነሱን ችሎታ መገንዘብም ማለት ነው። ትችላለህም ማለት ጭምር ነው። ይሄን ነገር ማድረግ ትችላለህ፣ ከመጥፎ ነገር መቆጠብ ትችላለህ፣ የምትሄድበትን ቦታ ታውቃለህ ማለት ነው። እና ሞኒተር ማድረግ ጥሩ ነው ማለት ቤተሰብ ስለሆን ህፃናትም ስለሆኑ ሊሳሳቱ ስለሚችሉ ሞኒተር ማድረግ ይገባል። ሞኒተሪንግ is okay። ግን እንደማናምናቸው ከተረዱ ግን ዴንጀር በልጆች ላይ ይመጣል። ሌላው ሪስፔክት ነው። ሪስፔክት ማለት ያው ለምሳሌ አንድ ልጅ እኔ መማር የምፈልገው ምን ልበላችሁ ሰዓሊነት ነው ቢል፣ ስዕል መሳል ነው አርት ነው ቢል፣ እኔ ደግሞ አይ እኔ አባት ነኝ አንተ ኢንጂነር መሆን አለብህ ወይ ሜዲካል ዶክተር መሆን አለብህ ልል ይችላል። አሁን በዛ ጊዜ ልጁ ውስጡ ያለው ምናልባት የአርቱ ነገር ሊሆን ይችላል። ስለዚህ የሱን ዊሽ የሱን ድሪም የሱን ስኪል ሪስፔክት ስለማናረግ እኛ የፈለግነውን ነገር እንዲማሩ እናረጋለን። መጥፎ አይደለም እሱ። ግን አንዳንዶቹ ይማራሉ፣ ለኛ ብለው ይማሩ አሉ። ግን ከጨረሱ በኋላ ግን ስራው ላይ ብዙ አይሰሩም። እኔ አንድ ማቀው ቤተሰብ አለ ነጭ ነው እና በጣም ብዙ ዋጋ ከፍለው ይሄ የኒውዮርክ ስቶክ ማርኬት ውስጥ እንድትሰራ አድርገው በፋይናንስ ኤሪያ ላይ ብዙ ከፍለው ነው ግራጁዌት ያደረገችው ሚቺጋን ቴክኖሎጂ ኢንስቲትዩት which is very expensive school አሜሪካ ውስጥ። እና ግን የሚገርማችሁ
ትምህርት ከጨረሰች በኋላ ስራ መፈለግ አቆመች እና ምንድነው ብሎ ሲጠይቋት አይ እኔ በቃ እኔ የምፈልገው ቤቢ ሲተር መሆን ነው አለች። ህፃናት ጋር መዋል ነው የምፈልገው። this is real. I like to be with kids. This is my passion አለች። እንዳውም እዚህ ደረቷ ላይ ቲሸርት ከርታ the best babysitter ብላ ቲሸርት ላይ እዚህ ላይ አጽፋት ዞር ነበር። imagine እናትየውና አባትየው they went crazy እና ግን ያደረጉት ነገር ምንድነው? ኦኬ መከሩ። ይሄ ነገር አያዛልቅም፣ የሚሆን ነገር አይደለም። አሁን አንቺ እንዲሁ ልጆች ላይ ያለሽ ፍቅር ስለበዛ ለዛ ይሆናል እንትን ያልሽው፣ ግን መኖር አለብሽ፣ ገንዘብ ያስፈልግሻል፣ ብዙ ወጪ ለትምህርት ቤት ወጥቷል፣ ያን ከቨር ይሄ አያደርግም ብለው ብቻ መምከር ቻሉ። እንዳውም አፍሪካ ኬንያ ሀገር ድረስ የተጎዱ ህፃናትን ሆምለስ የሆኑ ህፃናትን ለመርዳት ሁሉ ፈንድሬዝ አድርጋ እዛ ድረስ ሄዳለች። ምን ያህል ልጆች እንደምትወድ ይሁ እንግዲህ። እና ግን at the end at least አንድ አመት ተኩል ድረስ ያንን እንትኗን ቪዥኗን ወይም ደግሞ አምቢሽኗን ካየች በኋላ ስታየው ቤተሰቦቿ ሲሞክሯት የነበረው ነገር ሪል እየሆነ መጣ እና በኋላ ኢንተርቪው የሆነ ስራ እድል ሲገኝ ኢንተርቪው አርጊ ብሎ በጣም አነሳስተዋት ኢንተርቪው አረገች ማለት ነው። እና ኢንተርቪው ስታረግ ደግሞ ሰዎች እዛ ኢንተርቪው የሚያደርጉ በጣም ወደዷት እና አሁን አሜሪካ ውስጥ በጣም የታወቀ ካምፓኒ ኦፕሬሽን ማኔጀር ናት። very successful። ምን ልላችሁ ነው? ይሄ ራሳቸው አንዳንድ ጊዜ ልጆች ስለሆኑ አንዳንድ ነገር ድሪም ያደርጉና ራሳቸው ሲያልፉበት ይረዱታል እኛ የምንለውን ማለት ነው። ግን my point is let's respect also their wish። የሚፈልጉትን ነገር ሪጀክት ማድረጉ ጥሩ አይደለም። እሱ ዴንጀረስ ነው። ውስጣቸው ገብቷል። አንደኛ ውስጣቸው ያለውን ነገር አይደንቲፋይ ማድረግ ያስፈልጋል። ሁለተኛ ደግሞ ከሪጀክሽን ይልቅ መምከር፣ ካውንስል ማድረግ፣ ሌሎች ሰዎችን እንዲያማክሩ ማድረግ ያ አስፈላጊ ነው እና ሪስፔክት ይሄ ነው። ሌላው ኢንዲፔንደንት ነው። ይኸውላችሁ እዚህ ላይ እኛ አበሾች በጣም ልጆቻችን ስፖይል እናደርጋለን። በተለይ እዚህ ውጭ ያለ ነው አገር ቤት ሚንስ ስለሌላቸው ያው ምግብና መኝታ ነው የሚሰጡት። እዚህ ግን ያው አክሰሱም ስላለ ከነጮች ልጆች እንዳንሱም ብለን በጣም ስፖይል እናደርጋቸዋለን። ግን ይነዋት አንድ ምክር ልንገራችሁ፣ ኢንዲፔንደንሲ ማለት እነሱ የሚችሉትን ነገር እናንተ መስራት የለባችሁ። this is very serious። አሁን ለምሳሌ የ5 ዓመት ልጅ የራሱን አልጋ ማንጠፍ የሚችል ከሆነ ማንጠፍ አለበት። you don't need to make their beds። ምን ይማራሉ መሰላችሁ? በዛ ትንንሽ ነገር ውስጥ ራስን ችሎ የመስራት ነገር ይለምዳሉ። እና የሚገርማችሁ አሁን ሰክሰስፉል የሆኑ ሰዎች በትልልቅ ቦታ ላይ ያሉ ሰዎች ከልጅነታቸው ጀምሮ በነፃነት የሚችሉትን እየሰሩ ያደጉ ናቸው። አሁን እዚህ ሀገር አንድ ሰው በ14 ዓመቱ መኪና ይነዳል፣ ትራክ ይነዳል። 14 years old። እኛ ሀገር እንሰጣለን መኪና? I don't think so። አሁን ያ ልጅ በ14 ዓመቱ ትራክ ይዞ እርሻ ላይ ሲሄድ ራሱን ችሎ የመስራት እንትኑ ዴቨሎፕ እያደረገ ይሄዳል። እና አሁን ይሄን ማድረግ ከሆነ ኔክስት ታይም ደግሞ I can do more፣ የተሻለ ማድረግ ይችላል። አላያችሁም? በጣም ሲደፍሩ ተራራ ላይ ወጥተው ከላይ ሲወርዱ የመቻል እንትናቸው ይጨምራል። ግን እኛ እንደዚህ እንደ እንቁላል ይዘን እንዳትሰበር እንደዚህ እያልን ምናረግ ከሆነ ካደጉም በኋላ የሚችሉ አይመስላቸው። you know what, that's a big problem። የሚሰሩ አይመስላቸው፣ ምክንያቱም ኢንዲፔንደንሲ ዴቨሎፕ አላረጉ። እና አሁን እኛ ጋር everything we prepare። ምግብ ማብሰል ከቻለ let them do it። let have your breakfast, just make sandwich, don't እኛ ስለ ራሴ ብዙ መናገር ትንሽ ይከብደኛል እንጂ we teach them independent። አሁን ሶስቱም ልጆች እኛ ጋር ብትመጡ they make their own food, even not only their food። እንግዳ ሲመጣ ሁሉ ማዘጋጀት የሚችሉ ናቸው። አሁን
ትልቋ ለምሳሌ ራሷን ችላ ቤት ልጆች 2 ልጆች አላት የሚገርማችሁ ነው እና she doesn't need anyone ራሷ ባሏ ራሱ ይገርመዋል እና ካተሪንግ ኦርደርና ወይ ሬስቶራንት ሰዎችን ይዘን እንሂድ ሲል ነው እኔ በኔ ባህል ቤት ውስጥ ነው እንግዳ የምንቀበለው ራሷ ሰራ እናትየው እንደምትሰራ ትሰራና ትጋብዛለች because ቤት ውስጥ እያሉ ለምደዋል ትንሹም ቢሆን ይገርማቸዋል ባለፈው ነግሬያችሁ ይሆን ትንሹም ቢሆን ሰመር ጆብ ሲሄድ ዝም ብሎ ብር እቺ ሚኒመም ዌጅ እንዲያገኝ ሳይሆን አላማው አንዳንድ ስኪል ኢንዲፔንደንሲን እንዲማሩ ለማድረግ ነው እና መጀመሪያ የሰራው ምንድነው ምንድነው ይሄ የሆነ ቢ የሚባል የሆነ ሬስቶራንት ነው አፕል ቢ ነው የሰራው እኛ ፑሽ አድርገነው አይደለም እኛ ግን we just give him advice transferable skill ኢንዲፔንደንሲን ቢልድ የሚያደርግ ስራ የሚል መጀመሪያ ሴልስ ነበር ይሄ ጫማ ናይኪ ጫማ የሚሸጥበት ሰራ እና እዛ ላይ ከስተመር ሰርቪስ ለመደ ማለት ነው አንድ ሰመር የሚቀጥለው ላይ አፕል ቢ ገባ እና ሼፉ አጠገብ ሆኖ ባርቢኪው ምናምን እንዴት እንደሚሰራ ተማር ይገርማቸዋል አሁን ሰመር ላይ እኛ አንችልም እሱ የሚሰራው እሱን ነው እንትምነው ሰመር ባርቢኪው ላይ just go እና የጆኔን ማንም ስለማንችል ማለት ነው ከዛ ደግሞ ዩኒቨርሲቲ ውስጥ ደግሞ ያው ከስፖርቱ ጋር እንትን ያለ ትሬነር ነበር ልጆችን ኮች ያደርግ ነበር ፉትቦል ስለሚጫወት ምሳሌ ነው የምላችሁ እና every year he was doing different things ሲማር ማለት ነው እና ኢንዲፔንደንሲ በዛ ዴቨሎፕ ያርጋ እና አሁን የሚሰራበት ቦታ ይገርማቸዋል he's very young he's 24 but he's managing few people እና ምሳሌ እንዲሆናችሁ እና ሁሉን እርሱ ግን አንድ ፖይንት ያዙልኝ እነሱ መስራት የሚችሉትን ነገር እናንተ አትስሩ ሩማቸውን ክሊን ማድረግ ያቅታቸዋል no don't clean let them clean let them learn how to live by their own skill set and strengths እና እኛ በጣም ስፖይል እናደርጋለን we bring everything on the table we clean the ልብስህን መተኮስ አስተምርሃለሁ ልብስህን ሸሚዝን ተኩሰ ልበስ እንደ እድሜው ማለት ነው of course ዝም ብሎ ላይ እንዳቀማቸው ይሄንን ኢንዲፔንደንሲ እንድታስተምሯቸው ሞቲቬት አደርጋቸዋለሁ ለምን መሰላችሁ እነሱን ለማልፋት ወይም ደግሞ ለነሱ ላለማዘን ሳይሆን ይሄ አቲቲዩድ እዚህ ውስጥ እንዲህ የመንከባከብ የምናምን የሚለው ነገር ውስጣቸው እየገባ ትልቅ ሰው ሲሆኑ ብዙ ኢምፓክት አለ ስራ ራሳቸው የሚሰሩ አይመስልም ሁሉ ጊዜ የሰውን የሌላ ሰው ጥገኛ ምንድነው እዚህ አሁን ኢንዲፔንደንሲ ሰዎች ኢንተርቪው እንኳን ኢንዲፔንደንት ሆነ ስራ መስራት ትችላለህ ወይ ነው የሚሉት ምን ሰርተህ ታውቃለህ ይላሉ ምክንያቱም ማንንም ሰው ቤቢሲት አያረግም መስሪያ ቤት ፕሮጀክት ይሰጣቸዋል ሰርተህ ጨርሰህ ማስረከብ አለብህ እንጂ ከስር ሄደ አስሬ እከሌ አሳየኝ እንዴት ነው እንደዚህ ነው አትልም በፕሮፌሽናል በኮርፖሬሽን ኤንቫይሮንመንት ውስጥ ስለዚህ ኢንዲፔንደንሲን ከስር አስለምዷቸው ይሄ ነው ሌላው from age 1 to 24 ማለት ቲኔጀር ከአንድ ጀምሮ ማለት በተለያየ እድሜ ሌቭል ላይ ራሳቸውን ችለው እንዲሰሩ መርዳት ትችላላችሁ ወይም ደግሞ ማሳየት ትችላላችሁ ሌላው ዲ አራተኛ ኮላቦሬሽን this is ይሄ የምነግራችሁ አምስት ነገር የልጆች ላይ ብቻ ሳይሆን አሁን ትልልቅ ኮርፖሬሽን እንደ አፕል እንደ ጉግል እንደ አማዞን ያሉ ካምፓኒዎች ይሄን ፕሪንሲፕል ነው ሰራተኞች ላይ ኢምፕሊሜንት የሚያደርጉት ትረስት ኢንዲፔንደንሲ ኮላቦሬሽን ካይንድነስ እና ቅድም አንድ የዘለልኩት አለ ትረስት ሪስፔክት ኢንዲፔንደንሲ collaboration and kindness ይሄንን ነው ካምፓኒ ውስጥ እንኳን right now ነኝ ሞደርን ካምፓኒስ የድሮዎቹ አይደሉም አሁን this is modern very successful የሆኑ ካምፓኒዎች የካምፓኒ ሞዴላቸው ነው ይሄ ስለዚህ ለዚህ ነው እኔ ከዛ ወደዚህ ያመጣሁት ለምንድነው ልጆቹ ይሄንን
ቴንደንሲ ይሄንን አቲቲዩድ ካሁኑ እየተማሩ ከሄዱ እንደዚህ አይነት high achieving መስሪያ ቤቱ ሲገቡ they have no problem because they know how to collaborate, they know how to trust other people, they know how to respect others, they know how to be kindness. Don't forget this point, but I'm important ናቸው ልጆች ይሄን ካደረጋችሁ believe me ልጆቹ bright future ይኖራቸዋል ግን ኮላቦሬሽን ማናስተምር ከሆነ ይሄው አሁን እንደምታዩት ነው እኛ ሀገር ያለው environment አላችሁ ተነጋግሮ ኮሶባ አይግባባ we don't know how to work together we don't know this is sad ለምንድን ነው ቢባል ሁላችንም ያደግንበት ራሳችንን እንችላል አንተ አሸናፊ ነህ ጎበዝ ነህ ተብለን ወይ ደግሞ በቃ ራሳችን ዩኒክ አርገን ነው የሚያሳድጉት እንጂ ከሌላው ጋር አብሮ የመስራት ትረስት ማድረግ ኮላቦሬት የማድረግ እነዚህ ነገሮች እነሱም ስለማያውቁ አላስተማሩም ስለዚህ ዛሬ ሲሪየስ የሆነ ችግር ሲመጣ ሁሉ እኔ ያልኩት ካልሆነ ነው የሚለው እንጂ እስቲ የኔን ትንሽ ውሰድ እኔ ያንተን ትንሽ ልውሰድና አንድ ውጤት አብረን እናምጣ የሚል በጣም ሬር ነው ሜቢ አይ ዶንት ኖ 1% ቢሆን እና ለሶሳይቲው ራሱ ችግር ነው የመከፋፈል አንድ ያለ መሆን በአላማ ላይ አለመጽናት አብሮ የመስራት አቲቲዩድ ማነስ ከልጅነት የመጣ ነገር ሰዎች ላይ አትፍረዱባቸው እና ካይንድነስ ሲባል ደግሞ እኛ ሚስ አንደርስታንድ እናደርጋለን ካይንድነስ የምናቀው ቤተሰብ መሃል ወንድም እህት ባል ሚስት መሃል ብቻ አይደለም እሱ አስፈላጊ ነው ካይንድነስ ከኛ መማር አለባቸው ማለት ከኛ ውጪ ከቤት ውጪ ያሉትን ሰዎች መርዳት ማገዝ መደገፍ የወደቀውን ሰው ማንሳት ለተበደለ ሰው መቆም እነዚህ ካይንድነስ ነገሮች ቤት ውስጥ ሲሆኑ ያያሉ አባት እናት is she kind to other people is my dad kind to other people or is he mean ያንን ነው ኦብዘርቭ የሚያደርጉት እናንተ ግን እኛ ግን እኔን ጨምሬ ምሳሌ መሆን አለብን we have to be kind እነዚህ ነጥቦች እንዳትረሱ ሌላው አንድ ቪዲዮ አሳያችኋለሁ ባለፈው የሚያሳየውት እና ይሄ ምንድነው ችግር ውስጥ ልጆች ሊያልፉ ይችላሉ ወደ ቤታችን ምን ይመስላል ወደሚለው ከመሄዴ በፊት ብዙ ምናበላሸው ነገር ሊኖር ይችላል እኛ ፋሚሊዎች ልጆች የማይመች ነገር ውስጥ ሊያድጉ ይችላሉ ግን የሚገርማችሁ ነው እግዚአብሔር ደግሞ እንዲህ አይነት ሲቹዌሽን ውስጥ ያሉትን ሰዎች በተአምር ሲያወጣቸው እናያለን በተአምር እና ዋናው ግን የፈለገው ይሁን የፈለገው ልጆቹን የሚንከባከብ ቤተሰብ ወሳኝ ነው የስጋ ብቻ ሳይሆን ከውጪ ያለን ቤተሰብ ቢሆን እና እዚህ ጋር አንድ ምሳሌ ባለፈው የሰጠሁት አለ አይታችሁ መረዳት ትችላላችሁ ለእናንተ ሞቲቬሽን እንዲሆን ነው የወደቀ የተረሳ ወጣት ምንም ደጋፊ የሌለው ወጣት ዚሮ ሆምለስ ሜዳ ለሸልተር ውስጥ የነበረ ወጣት ግን አንድ ቤተሰብ ያን ሰው አውጥቶ በዓለም ደረጃ ከፍተኛ ቦታ እንዳደረሰው ምስክርነት የሚሆን ነው እና በደንብ ከተንከባከብን የፈለገው ነገር ችግር ቢኖር ልጁን ውጤታማ ማድረግ እንደምንችል ለማሳየት ያህል ነው Part 2 with dance, with Ish, the dance collective. And we're going to also end with dance because our next speaker is a dancer. She's a ballerina for the Dutch National Ballet. And this is a dream that she had back as a child, but we cannot draw a straight line from that dream to now. So let's listen to the extraordinary story by Michaela, the Prince. Hi,
My name is Michaela de Prince, and I'm a ballerina with the Dutch National Ballet, co-author of Taking Flight and Ballerina Dreams, and ambassador with War Child Holland. Before I start telling you a little bit about myself, I just want to say how honored I am to be able to be part of this seminar. So thank you for that. The first time I ever told my story was about 4 years ago at the TEDx Amsterdam conference. And this is when I started to wonder, what was my purpose in life? What could I do to inspire others? And that's when I realized that my purpose was telling my story and encouraging people to see how incredible things that they could accomplish with hard work and perseverance. So with this new purpose, I started doing speeches around the world, trying to make a difference, trying to inspire people, but I felt like it wasn't enough. And I realized what I could do was to help children to see how incredible that they could, the incredible things that they could do with hard work and perseverance. So with my new story, I decided to come here today and tell you about it, about a story of a little girl who had no hope. I wasn't always called Michaela de Prince. My original name is Mabinti Bangura, and I was born in Sierra Leone, West Africa in 1995. That was just 4 years into the bloody civil war that wouldn't end for another 7.5 years. This war would have displaced thousands of men. Thousands of women and children would have been raped. And over 50,000 men, children, and women would have been killed. My parents were among the dead. I had been born with vitiligo, a skin condition that causes patches of my skin to turn white. And in my village, because of this, they thought that I was the devil's child, and they called me the devil's child. It resulted in me being ridiculed and harassed. But I was lucky. My biological parents always defended me, because in my West Country, Africa, in Sierra Leone, they assumed that everything that went wrong was my fault, to the failure of the crops, to an epidemic. So my parents, they taught me to read and write and saved money for my education, so I'd be more than just a beggar on the street. But when the rebels killed my father and my mother passed away soon after, I was alone and defenseless. After my mother passed away, my uncle brought me to the orphanage and left me there. I was just 4 years old. In the orphanage, we had aunties who took care of us, but not like the aunties that you have at home. These aunties were uneducated, poor women from the local village who cleaned our clothes and gave us food in exchange for food to bring home to their own children. And these aunties numbered the 27 children in their care. Number 1 was the favorite child. That meant she got the biggest portion of food and the first option in the clothing pile. Number 27 was the least favorite child. She got the smallest portion of food. I was number 27. I was that child. Every day, I had hoped it was just a dream that my parents didn't pass away. I remember waking up at night, calling for them, hoping they would come and save me from this place, but they never came. I was lucky enough, though. I made a friend in the orphanage. Her name was Mabinti Suma. She was number 26 because she was left-handed and always in ill health. But she was always full of kindness and good cheer. She sang to me when I was frightened, comforted me when I was sad, listened to all my secrets. She stuck by me whenever I needed her. And she's still doing that today as my sister Mia. One morning, the harmattan blew an old yellow magazine down the street onto the orphanage gate. And on the cover of that magazine was a picture of a beautiful ballerina on point. I didn't really care the fact that she was doing something I've never seen before. Of course, I loved her pink tutu and her pink point shoes,
But what really planted that seed of hope was the fact that she looked so happy and so content. And it was a feeling I hadn't felt in a very, very long time. And that's when I decided that I wanted to be just like her. That maybe if I started ballet and I became a ballerina, that I too would be happy one day. And a pregnant teacher came to our orphanage to teach us English. Her name was Teacher Sarah. Teacher Sarah explained to me that this ballerina, that this person on the photograph was a ballerina. So I told Teacher Sarah, I'm going to be just like her one day. So in preparation for that day, I skipped and leaped around the orphanage, kicking up dust in my wake, so I would have the opportunity to dance ballet whenever my pink satin point shoes ever came to me. I dreamt about it day and night. But then, again, I lost somebody I cared about. After a few extra lessons with Teacher Sarah, we started walking towards the orphanage gate. Me, of course, talking about that ballerina and how I couldn't wait to be her. But then, all of a sudden, it happened so fast. 2 rebels were walking towards our gate, a child rebel lagging behind, and a truckload of them turning around the corner. They saw that Teacher Sarah was pregnant. They started betting on whether it was a boy or a baby girl. They decided to find out. They took the machete out and cut her stomach open and saw it was a baby girl. And because it was a baby girl, they were upset by it and killed Teacher Sarah right in front of me. The child rebel copied the other rebels and took his machete out and cut my stomach. Again, I learned that this is what happens to people I care about. They die and leave me. One night, the rebels invaded our orphanage and made us leave. We found ourselves in an empty field with no food and only water from the local river. Our director decided the best thing for us to do was to walk 120 miles through the jungle and through the desert to a UN refugee camp in the neighboring country of Guinea. All of us arrived malnourished, exhausted, and sick with chickenpox. But in Guinea, I learned that I would be adopted by an American family. Of course, I really had mixed feelings about this because I desperately, desperately wanted somebody to love me for who I am. But at the same time, that would mean I might lose my beloved Mia, my beloved sister Mia, and my best friend. But I would have no say in that matter. Soon we were taken from Guinea and flown to Ghana. I had been airsick and I felt miserable, but then I saw her. She was wearing bright red sneakers, and she must have been running her fingers through her blonde short hair because it stuck out like the ray of the sun. She took my hand and she said, "I'm your new mama." And she took my best friend's hand and she led us away. When we got to the hotel room, I searched through every inch of my new mama's luggage, expecting to find my pink satin point shoes and my tutu. They weren't there. So the only way I could show her what I was looking for and what I wanted to become was to pull out that old yellow cover of the magazine out of my underwear and show her the most precious thing I ever had. And she understood right away what I wanted to be. And she said, "You will dance." Once we were in the United States, my American mother kept her promise and drove me to my very first ballet class. But before I could go, I begged her to buy me a leotard to hide my white spots so people would make fun of me. But as soon as I put it on, it was so hot and so itchy that I took it off and put on my very first pink leotard and pink tights. You see, for a long time, I dreaded looking at myself in the mirror and seeing those white spots. But eventually, I would just forget about them and just focus on ballet. So I continued to work as hard as I possibly could every single day. And by the time I was 10 years old, I was given the opportunity to dance Marie in the Nutcracker. And everybody knows the Nutcracker. Marie is like the best part to get.
I practiced and practiced every single day, except one evening, I heard my teacher saying to the other teachers, America is not ready for a Black Marie. So I wasn't able to perform it. To hear that was devastating. And on top of that, my director told my teacher, we don't put a lot of effort into Black ballerinas because they all end up getting big boobs and big thighs. Unfortunately, I guess I disappointed him. This is when I realized, though, that my spots weren't going to be the issue of me becoming that ballerina I always dreamt of being. Yeah. It was the color of my skin. But little did they know, I was not to be stopped. Thank you. I continued to pursue my dream as a ballerina for the next 13 years. And in that time, I produced an ocean amount of sweat, used tubes and tubes of ointments on my sore muscles, and wore out approximately 650 pairs of pointe shoes. That's a lot. And on top of that, because I'm a brown ballerina, my mom taught me at the age of 10 to color my own pointe shoes to match my skin as well as my undergarments. And just last year, 15 years after I put on my very first pair of pink pointe shoes, Gaynor Minden came out with the very first brown pointe shoes. This now saves me a lot of time and a lot of paint. Finally, one day, after all those years of hard work, I left onto the stage as a professional ballerina. I had made my dream come true, a dream that had started more than just 19 years ago in the hot, dusty orphanage in Sierra Leone. But I keep dreaming. My dream is to one day open up a school, an art school in Sierra Leone, West Africa. I believe that everybody deserves a chance to have the opportunity to express themselves creatively, no matter what circumstances that they are born in. Whether you were born in the US or in Africa, your dreams should not be scattered because of the color of your skin, your economical background, or the lack of support from your surroundings, because art doesn't come for free. For example, an average student, it costs about, or if you have one pair of pointe shoes a month, it's $100 a pair of pointe shoes. I wore out 4 a month. Expensive for my parents, very expensive. Oh, and don't forget, I had to use the paint as well. And on top of that, the cost for classes, attire, and performances. And a lot of people are not able to pay that. This is why I believe the arts deserve more government funding, because I would not be here today if I didn't have the opportunity to find a way to express myself and the things I had been through if it wasn't for dance. So this is my story. It is one of hard work, suffering, heartache, and loss. It is also one of love, joy, achievement, forgiveness, Yes. and daring to dream. Yeah. Dare to make your talent a part of your dream. Dare to be who you want to be, no matter what obstacles you face. Your past will always be a part of your past, but it does not define you. Yes. Dare to make your voice, dare to use your voice for those who have lost their voice. Dare to make love a part of your life. And I'll dare myself that one day I won't have to say I'm a Black ballerina, that one day I can say I'm a ballerina. Thank you. Thank you, guys. I hope ከዚህ ውስጥ ብዙ እንደተማራችሁ ነው የምረዳው።
ምክንያቱም የዚች ወጣት ታሪክ ቅድም ያልኩትን በሙሉ የሚይዝ ነው እና ለምንድን ነው ይሄንን ያመጣሁት? እኔ መጀመሪያ ስሰማ የእሷን ታሪክ በጣም ነው ያለቀስኩት። ምክንያቱም ችግር የተባለ በሙሉ በዚች ልጅ ህይወት ውስጥ አልፏል። የችግር አይነት ምንም የቀረ የለም። አባቷ እናቷ በዛ ባሉ ሬቤሎች ተገለዋል። ከዛ ደግሞ ፎስተር ቻይልድ ሆና ሰዎች ጋር ስታድር በጣም የምትወዳት አስተማሪዋ ፊት ለፊቷ ነው እንትን ያሏት፣ ያረገዘችው ወንድ ነው ወይ ሴት ነው ብለው እነኚህ ሬቤሎቹ ተወራረዱ። አይ አንዱ ወንድ ነው አለ፣ አንዱ ሴት ነው። አይ እስቲ ከፍተን እንይ ተባለ በሷ ፊት ኢማጂን። እና እሷንም እንደገና እንትን አሏት ስትጮህ ማለት ነው። ከዛ ስደት 120 ማይል ወደ ማሊ ሄደው ከዛ እግዚአብሔር መቼም ሁሌ መንገድ አለው እሷን አዳፕት የሚያደርጉ አሜሪካኖች አገኘች። ከዛ በኋላ ደግሞ የሚገርማችሁ መጽሔት ላይ የምትስቅ ወጣት ልጅ ስላየች እኔም እንደሷ ይሄን ካረኩ ስቃለሁ አለች። ምክንያቱም እዛ አካባቢ ምንም የሚያስደስት ነገር የለም። ካምፕ ውስጥ በቃ እልቂት ነው፣ ጥይት ነው፣ ሬቤል እየመጣ ሬፕ ያደርጋል፣ ይገላል ሴቶቹን። ምንም ደስ የሚል ነገር የለም። ግን በአጋጣሚ የወደቀ መጽሔት ላይ የሆነች ልጅ ትንሽ ልጅ ባሌ አርጋ እየሳቀች ስላየች ያችን ወረቀት ቀዳ አስቀመጠች እና እኔም አንድ ቀን እንደዚህ ባረግ እደሰታለሁ አለች ማለት ነው። እና የልጆች ድሪም እንዴት ውስጣቸው እንደሚገባ አናውቅም። ለዚህ ነው ቅድም ያልኩት let's ask them what's their dream. anyway ያ ውስጧ ገባ። ግን ኢቭን አሜሪካዋ ሴትዮዋ አዳፕት ካረገቻት በኋላ እንኳን እዚህ ፓንቷ ውስጥ ነው ያን መጽሔት እዳጅ ደብቃ ሄደችው እና ስታሳያት ሴትዮዋ በጣም ደነገጠች። ከዛ በቃ እኔ እናትሽ ይሄን አደርግልሻለሁ አለች እና ብዙ ወጪ ያለው ነው። በሳምንት ለጫማ ብቻ 400 በወር 400 ብር ያስወጣቸዋል። በአመት እስከ 5000 ማለት ነው ለሚያረጉት ጫማ ብቻ። ትሬነር አለ ምን አለ። እና እግዚአብሔር ደግሞ የዚችን ልጅ ችግር አይቶ እነኝን ሰዎች አዘጋጀላቸው እና አሁን በዓለም ላይ የታወቀች የባሌ እንትን ናት። እና እንዳውም አሜሪካኖች ቅድም እንዳለችው አንቺ ጥቁር ስለሆንሽ ይሄ የነጮች ነው ለዚህ በቂ አይደለሽ ምናምን ሲሏት ሆላንዶች ወሰዷት ማለት ነው። እና አሁን ለሆላንድ ኦሎምፒክ ቲም ዋናዋ ተወዳዳሪ እሷ ናት። እና ከዚህም ብዙ የምንማረው ነገር አለ። አንደኛው የምንማረው ወላጆች ምን ያህል ተጽዕኖ እንዳላቸው that's my point። አሁን እነዛ አዳፕት ያደረጓት ሰዎች ምን ያህል ህይወቷን እንደቀየሩ ማየት መረዳት ትችላላችሁ። ውጪ ያለው ሞራሏን ሁሉ ነገሯን የሚጥል ነው፣ ግን እነሱ ደግሞ ኖ በፍጹም እያሉ ደገፏት ማለት ነው። እና መጨረሻ ከ15 ዓመት በኋላ ቶታሊ ሌላ ሰው ነው የሆነችው። እና በጣም የሚያሳዝነው ባደገችበት ሰፈር እንኳን ይሄ ቆዳዋ ላይ ያለው ይሄ ምንድነው ላይጎ የሚሉት ታውቃላችሁ፣ ይሄ ነጭ የሚያደርግ እሱ በእነሱ ባህል ያ ያለበት ሰው ሰይጣን ውስጡ ያለ ሰው ነው። እና ድርቅ ቢመጣ የተለያየ በሽታ ሰፈር ውስጥ ቢገባ እሷ ናት ኮዟ። እና ዚስ ማች ኢማጂን ለህፃን ልጅ እንግዲህ እንደ ሰይጣን ነበረ የምትታየው። እና ነምበር 27 ነበረች እዛ ፎስተር ችልድረን ካምፕ ውስጥ 27 ማለት የመጨረሻ የተረፈ ምግብ የሚበላ የተረፈ መኝታ ላይ የሚተኛ የተረፈ ልብስ የሚለብስ ማለት ነው። እና ኢማጂን እንግዲህ ከዛ ውስጥ ወጣ ደግሞ እዚህ መድረሷ የወላጇ ተጽዕኖ እንደሆነ ማየት ትችላላችሁ። እና ፖይንቴ ይሄ ነው። ኖርማሊ እንትን ጊዜ ብኖር በአያችሁት ላይ መወያየትና አስተያየት መስጠት መጠየቅ እንችል ነበር፣ ግን ጊዜ ስለሌለን ወደ የሚቀጥለው ፓርት ሄዳለሁ። አንዴ ትዕግስት አድርጉኝ። አሁን እኛ ቤት ውስጥ ምን አለ ነው። አሁን እንዳልኩት እንግዲህ ቤተሰብ እንደዚህ ትልቅ ሮል ካለው
በእኛ ቤት ውስጥ ምን አለ እንዴት ቤታችንን ለልጆች በሚመች መንገድ ሰክሰስፉል በሚያረጋቸው መንገድ እንዴት ማረግ እንችላለን የሚለውን እናያለን እና ቀደም እንዳልኩት ዲቴል ወደ ቤታችሁ አልገባም ስለማላክ ግን መሆን ያለበትን በቤት ውስጥ መሆን የሚገባውን ነገር ነው ምንነጋገረው I'm just trying to zoom share ለማድረግ ትንሽ አስቸገረኝ Let's go back here. Okay, thank you. አሁን ተመልሶልኛል ወደ ነጥቤ ልመለስ ስለ ትዕግስታችሁ አመሰግናለሁ Giving me a hard time. Sorry, guys. Nantagano, can you, Pastor, can you make it, because I couldn't control from my side. Mano control me arago. Can you make it the screen bigger? Okay. Pastor, I can't from here, but I'm limited access now. Screen bigger. ፖስት ስላረኩ አንተ ማረግ ትችላለህ እኮ ዶክተር ቢያለኝ ቢያለህ Can you make it bigger from your side? ዶክተር አንተ እንትን ሆስት ስላረኩ እንትን በለው አንተ ቢያለኝ ለዚህ እኮ ነው I see only small screen, that's why. Okay. እንትኑን አሁን ፕሬዘንቴሽንን ማየት አልችልም for some reason. እኛ ያያየነው ነው ግን I can't see it because I can't make it. ምክንያቱም አንተ ፕሬዘንስ ስለምታረግ ሆስት ስላረኩ አንተ ሙሉ አክሰንት ማረግ Okay. Okay, so now when አሁን እንትን እላለሁ ግን when I go to sharing, the screen goes small. See, that's why. Now something done on the side. ግን እኛ እናይሃለን እኮ ስክሪኑ በደም ሸር አድርገን እያየነው ነው go ahead አሁን እያየነው ነበር እንግዲህ ካውንተር ነበር ግን እኔ አላየውም that's my problem I don't see it የለም ይቅርታ ምንም የሚታይ ነገር የለም እኮ አሁን አይታይ ኦኬ አሳልፈዋ ምክንያቱም አንተ ፕሬዘንስ ታረ ኦሬዲ ኮሆስት ስለሆንክ እንደ ቅድሙ ፕሬዘንስ ታረገው ነው እኛ የምናይ አይደል There is a system issue here. Okay. I can አሁን ሼር ሳረገው እኔ ስክሪኑ ያንስብኛል you see that's why. Okay. እስኪ ምናልባት ዶክተር ሎጋ ማነው አውጣውጣና መልሰህ እንደገና ጆይን አድርግ Okay, thank you. የኔትወርክ ይሆናል I can do that. Okay. እንደገና ግባ
እንዴት ነው ይሰማል? ይሰማል። ስለዚህ እንትን ላርግ አሁን አንተን ኮሆስት ላርግህን ያሁን ኦኬ የሰማኸኝ ነው አይደል? ይሰማል። አሁን አረኩ እንደገና አሁን ሼር አድርገው። Okay. It's good. Thank you. All right, guys. Thank you so much. Sorry for interruption. It's coming up. አሁን እያየነው ነው። Yes. Okay, just to summarize, ከልጅቷም history እና ቀደምም ስናገር ከነበረው ልጆችን effective ለማድረግ የቤተሰብ ተጽዕኖ ብዙ እንትን እንዳለው ኃይል እንዳለው ከልጅቷ ታሪክ ሁሉ አይታችኋል። ከዛ ከተበላሸ አገር ከተበላሸ ሁኔታ ወጥታ በዓለም መድረክ ላይ ብቅ ልትል የቻለችው እነዚህ አዳፕት ያደረጓት ሰዎች ጊዜያቸውን ገንዘባቸውን ያላቸውን ነገር በሙሉ ልጅቷ ላይ አድርገው የራሳቸው እንኳን አይደለች እና ይህ የሚያሳየው ምንድነው ልጆች ላይ ምን ያህል እኛ ታላቅ ተጽዕኖ እንዳለን። በነገራችን ላይ ወንድሞቼ እህቶቼ አንድ ሳይንቲፊክሊ የተጠና ነገር አለ። ልጆች ብሬናቸው ዴቨሎፕ የሚያደርገው በ1000 ቀን ውስጥ ነው። እናቱ ማህፀን ውስጥ ከተጸነሰ ጀምሮ within 1000 days ብሬኑ ፎርሙሌትድ ይሆናል። ፕሮፐር የአይኪው ነገሮቹ ሁሉ የሚገጣጠሙና ዴቨሎፕ የሚያደርጉት በዛ ጊዜ ነው። ያ ማለት ምን ማለት ነው? እስከ 3 ዓመት ማለት ነው ባጭሩ። እስከ 3 ዓመት ድረስ ከናትየዋ ሆድ ውስጥ ጀምሮ ነው ብሬኑ ዴቨሎፕ የሚያደርገው። that means የናትየዋ ጤና የምትመገበው የሷ ሳይኮሎጂካል ሁኔታዋ ዲፕረስድ መሆኗ አለመሆኗ ጆይ ይኑር አይኑር ቤቷ ውስጥ ያ ሁሉ በልጁ ውስጥ እሷ ስለያዘችው ልጁ ብሬን ዴቨሎፕመንቱ ላይ ኢምፓክት አለ። ከተወለደ በኋላ ደግሞ እስከ 3 ዓመት ባለው ጊዜ ውስጥ እኛ ትሪት የምናደርገው you know what kids they are very smart ስለማይናገሩ ምንም አያውቁ ማለት አይደለም። በማየት ብዙ ነገር ኦብዘርቭ ያደርጋሉ። የ1 ዓመት የ2 ዓመት ሆነው ይሰማሉ፣ ኦብዘርቭ ያደርጋሉ። ብሬናቸው ዴቨሎፕ እያደረገ ሲሄድ እያዩ አካባቢያቸውን እየተረዱ ይመጣሉ እና ይሄ እግዚአብሔር ሲሰራ እንደዛ አድርጎ ስለሆነ ሌላው the second part don't forget የነሱ ማቹሪቲ ቢልድ የሚያደርገው እስከ 6 ዓመት ነው። በእነኚህ 6 ዓመት ውስጥ ብዙ ስራ መስራት አለባቸው እናቶች አባቶች ማለት ነው እና 80% የብሬን ማቹሪቲ በዛ ክልል ውስጥ ነው ዴቨሎፕ የሚያደርገው። ይሄ ሳይንቲፊክሊ የተጠና። ከዛ በኋላ ያለው 20% ነው። አይገርማችሁ? ስለዚህ አንድ ህፃን ልጅ በልጅነቱ ከ6 ዓመት በፊት ብዙ ነገር ውስጥ ካለፈና ብዙ ቶርመንትድ ከሆነ ህይወቱ በጣም አስጨናቂ አስቸጋሪ ነው የሚሆነው። መቼም ሬርሊ ደግሞ ተስፋ አይቆረጥም በእግዚአብሔር። አሁን እንዳሁኗ ልጅ ደግሞ በቃ እግዚአብሔር ያስባል አንዳንዴ። አሁን እሷ ድሪም ሰጠ፣ ያችን መጽሔት አይታ ውስጧ ገባ፣ በዛ ደስታን አገኘች፣ ህይወቷ ተቀየረ። አንዳንዴ እንደዛ ግን ያ ሬር ሲቹዌሽን ቬሪ ዩኒክ ነው፣ ለሁሉ ሰው ይሆናል ማለት አይደለም። ሌላው እድሜያቸው 8 ዓመት ሲሞላ they can make rational judgment። ለምሳሌ ባለፈው ስለ ኢንተርኔት ሴልፎን አጠቃቀም ስለ ሚዲያ ዩቲዩብ አጠቃቀም ተናግረናል። አሁን ለምሳሌ ልጆቻችሁ ዋይዝ ከሆኑ እና እስከ 8 ዓመታቸው በደንብ እውነተኛውንና ውሸትን ነገር ያልሆነና የሚሆነውን ለይታችሁ የምታስተምሩ ከሆነ ከ8 ዓመት በኋላ የሚያዩትን ራሳቸው ይመርጣሉ። መጥፎ የሆነውን ነገር አያዩ። they can make a decision. can you imagine that? ከ8 ዓመት ጀምሮ ማንም ሊያታልላቸው አይችልም። መጥፎውን ነገር ጥሩ ነው ሊላቸው አይችልም። they can make decision, they can make their own judgment። ቅድም እንዳልኳቸው ኢንዲፔንደንት ሆነው አንዳንድ ነገር መስራት ይችላሉ። ስለዚህ እኛ ህፃን ነው ምንም አያውቅም ምንም እንትን አይልም እያል ልጆቹን አቅማቸው ማሳነስ የለብንም። ይሄንን ማስተዋወስ አለብን። ስለዚህ አሁን በዓለም ላይ ባለነው ወርልድ ኢንቫይሮንመንት ውስጥ ስራ ልጆች ሲቀጠሩ
ዲፕሎማ ዲግሪ አይደለም የሚያዩት እሱ ቤዚክ ነው ምን ማለት ነው ሙያውን ይችላል ወይ ነው መስራት ይችላል ወይ ነው ግን ብዙ ካምፓኒዎች የሚፈልጉት ይሄንን ነው አንደኛው ኢንዲፔንደንት ሆኖ መስራት ይችላል ወይ ኮላቦሬቲቭ ነው ወይ ፕሮፐር ኮሙኒኬት ማድረግ ይችላል ወይ ክሪኤቲቭ ማይንድ አለው ወይ ኢኖቬቲቭ ነው ወይ ያለውን ዝም ብሎ የተለመደውን ነገር መስራት ሳይሆን የተለመደውን አይሮ የተሻለ ማድረግ እኛ እንግዲህ ሶሪ ብዙ ትችት አረኩኝ የኛ ደግሞ ባህላችን እንደ ኦብዘርቭ እንደማረገው የተለመደውን እሷኑ ማመላለስ ነው ትንሽ ለየት ያለ ነገር ሲመጣ አንወድም የለመድነው ነገር ነው ኮምፎርት ዞናችን ግን ይኖዋት በተለመደ ነገር ለውጥ ማየት አይቻልም በተለመደ ነገር እድገት ማየት አይቻልም ስለዚህ ካምፓኒዎች የተለመደው የሚሰሩበትን አሰራር ልጁ እንዲሰራ ሳይሆን ያንን እንዲያሽ የማሻሻል እንትን አለው ወይ አምቢሽየስ ነው ወይ ክሪኤቲቭ ማይንድ ነው ወይ የሚለውን ኢንተርቪው ላይ ጠይቃሉ እና እነዚህ ነገሮች ልጆቻችሁ ከዲግሪው በተጨማሪ እንደውም በአብዛኛው ከዲግሪው ብዙ ሰው ዲግሪ ሊኖረው ይችላል ግን ኢንተርቪው ላይ ስራውን የሚያገኘው ወይ ጥሩ ፖዚሽን የሚያገኘው እነዚህ ነገሮች ያለው ሰው ኢንዲፔንደንት ኮላቦሬቲቭ ቲም ወርክ ኮሙኒኬሽን ክሪኤቲቭ ማይንድ እና ቅድም የነገርኳችሁ ነገሮች እና እነዚህ በሙሉ በአለማችን ላይ ምንም ማድረግ አንችልም የዓለም ሁኔታ ይሄን ነው የሚመስለው ስለዚህ ልጆቻችንን ለዚህ ማዘጋጀት የኛ ድርሻ ነው ለማዘጋጀት ደግሞ እኛ ማወቅ አለብን ዓለም የምትፈልገውን ነገር እግዚአብሔር የሚፈልገውን ነገር ማመዛዘን መለየት ማወቅ አለብን እኛ ካላወቅን እነሱን ማገዝ አንችልም ስለዚህ ወንድሞቼ እህቶቼ ይሄንን እንደ ሃይላይት ከሰጣኋችሁ ቤታችን ውስጥ እንምጣ ቤታችን ውስጥ ምን አለ ቅድም እንዳልኳችሁ ቤተሰብ ቤቱ ኢንቫይሮንመንቱ በጣም ወሳኝ ነው የልጁ ብሬን በ3 አመት የሚያድግ ከሆነ የቤቱ ሁኔታ ምን ይመስላል እስከ 6 አመት ከሆነ ምን ይመስላል በዛ አመታት ውስጥ የሚኖሩበት አካባቢ ምን ይመስላል አሳ በደም መዋኘት የሚችለው ጥሩ ባህር ውስጥ ሰፊ ባህር ውስጥ ሲሆን የሚመቻች ባህር ውስጥ ሴፍ የሆነ ባህር ውስጥ ሲሆን ነው አይደል እና እንደዛ ማለት ነው ልጁ ስለዚህ አስተማማኝ መሰረት የመጀመሪያው ጥያቄ ወገኖቼ ራሳችሁን መጠየቅ ያለባችሁ ቤታችን ውስጥ ያልተገደበ ፍቅር አለ ወይ ካይንድነስ አለ ወይ ለኛ ብቻ አይደለም ካይንድነስ ለሌሎች for our neighbors for our friends for our relatives for with our co-workers kids they monitor they watch you እንደ ሙቪ ነው የሚያዩአችሁ እና አለው ሌላው ሁለተኛው ኪ ነገር stability and security are critical and very important to your children stable የሆነ ፋሚሊ ነው ወይ አላ ስትረስ የሆነ ሁሌ ኖይዚ የሆነና ምን እንደነው አቅጣጫ የሌለው አይነት ኑሮ ምንኖር ከሆነ ኮንፊውዝድ ይሆናሉ they don't know what is wrong what's right እና ለምሳሌ ይሄ ታወቀ ስለ ልጆች የሚጽፍ ሰው ነው ክርስቲያን ሰው ነው ሊስ ላይክ ይባላልና ምን አለ divorce is the second to days አለ ከሞት ቀጥሎ ያለ አጥፊ ነገር ዲቮርስ ነው አለ ልጆች አንዱ ሞት ነው የሚያጠቃቸው ከዛ ቀጥሎ ያለው ደግሞ ዲቮርስ ነው አለ we don't realize when we decide to divorce ወይም ሰዎች ዲቮርስ ያረጉ ምን ያህል ልጆቹን ወደ ሞት ጥግ እንደሚያመጡ ይረሳሉ የራሳቸውን ኢሞሽን የራሳቸውን ኮንፍሊክት ነው የሚያዩት እና ለዚህ ነው የእግዚአብሔር ቃል ፍቺን አይደግፍ ለምንድን ነው ብዙ እንትን ስላለው ኔጌቲቭ ኢምፓክት ስላለው እና ይሄ ስቴቢሊቲ እና ሴኩሪቲ ቤት ውስጥ ያመጣል ትዳር የረጋ ከሆነ ልጆቹ ኮምፎርታብል ነው የሚሆኑት በቃ ቤታቸው ሰላም ስላለ እንደ ልብ ይወጣሉ እንደ ልብ ይገባሉ አይጨነቁም አይሳቀቁም ግን ቤት ውስጥ እንትን ካለ ይሳቀቃሉ አይናገሩም እንጂ ይሳቀቃሉ እውነቴን ነው የምላችሁ ይሳቀቃሉ ቤት ክፍላቸውን ዘግተው የሚያለቅሱ አሉ አባትና እናት ሲጣላ በኃይለ ቃል ሲነጋገሩ ወላጅን መናገር ስለማይፈልጉ ገብተው የሚያለቅሱ አሉ መኝታ ክፍላቸው እንደገና
ቤታችን ውስጥ ኃላፊነት መወጣት አለ ወይ? ሪስፖንሲቢሊቲ ልጅን የማሳደግ የአባትም የእናትም ነው፣ የአንድ ሰው ብቻ አይደለም። እና እኩል ኃላፊነት እንወጣለን ወይ? አይኖ ባለፈው እንዳልኩት አስቸጋሪ ነው። በዚህ ምድር ላይ አንዳንዱ ቤተሰብ 2 ስራ መስራት ግዴታው ነው። እናቶች ምርጫ ያላቸውም ልጆቹ 6 ዓመት 3 ዓመት ሳይሞላቸው ስራ መስራት ይገደዳሉ። ከዛ የእናት አታችመንት ይቀንሳል። እና በተለይ ኖርዝ አሜሪካ ታፍ ነው። አሁን የኛ ልጆች ጀርመን ነው ያደጉት እና እስከ 3 ዓመት ድረስ የጀርመን መንግስት እናቶች ቤት እንዲቆዩ ነው የሚያደርገው። ኪንደርጋርደን እንኳን የለም። ከ3 ዓመት በኋላ ሲመለሱ ስራው ይጠብቃቸዋል። ለምንድን ነው ይሄን የሚያደርጉት ጀርመኖች? ቅድም እንዳልኳችሁ ነው። this is not theory, practical ነው። እስከ 3 ዓመት ድረስ ልጁ ከእናቱ ጋር day and night አብሮ attached ሆኖ 3 ዓመት ድረስ ካሳለፈ ብሬኑ ሻርፕ ነው የሚሆነው። በቃ አጠገቡ ሰው አለ ሁሌ የሚለምደው የሚወደው ሰው። እና ለዚህ ነው አሁን ጀርመኖችን ስታዋቸው they are very successful people። ትንሽ ህዝብ ነው ግን የዓለምን ኢኮኖሚ እንዴት እንደያዙት ታውቃላችሁ። እያንዳንዱ ዜጋ ፕሮዳክቲቭ ነው። የሆነ እንደዚህ የምትሉት ሰው አታዩ። ምክንያቱም they build the system productive successful የሆነ ትውልድ እንዲመጣ አድርገው ሲስተሙን ቀርጸውታል። እና ይሄ ነው። ሌላው ብዙ መናገር ስለሚከብደኝ የተወሰኑ ነጥቦች እንድታስታውሷቸው ሰመራይዝ ያደረኩታል። ያንዳንዱ ላይ መናገር ጊዜ ስለሚፈጅ ግን ነጥቦቹን ብቻ አሳያችኋለሁ። አይ ሆፕ ታስታውሳላችሁ። አንደኛው አሁንም ልድገሙ፣ ቤት ውስጥ ፍቅር አለ ወይ ነው። አንኮንዲሽናል። አሁን አንዳንድ ጊዜ ሰዎች ፍቅርን ዲፋይን የሚያደርጉት አንዳንዴ በቃ የሚወዱትን ሰው ሲወዱት ፍቅር ተገለጸ ብሎ ያስባሉ። ወይም ደግሞ ልጆች ጥሩ ነገር ሲያደርጉ ብቻ ፍቅራቸውን ይገልጻሉ። ሲሳሳቱ ፍቅራቸው ይጠፋና በጣም ኃይለኝነት እንደውም ልጆቹ እንደሚጠሏቸው እስከሚመስሏቸው ድረስ የሚደበድቧቸው የሚቆጧቸው ቤተሰቦች አሉ። ፍቅር ማለት አንኮንዲሽናል ነው። ጌታ እኛን ሲወደን ንጹህ ናችሁ፣ ምትመቹ ናችሁ፣ ታማኝ ናችሁ፣ እግዚአብሔርን ትወዳላችሁ ብሎ አይደለም። ከነሸክማችን ከነሳንግሳችን ልጆችም ሲያጠፉም ፍቅር ይኑር፣ መልካም ሲሰሩም ፍቅር ይኑር። አንኮንዲሽናል ላቭ በኮንዲሽን አይደለም። ሰዎች ስጦታ ስለሰጡን ብቻ አይደለም ልንወዳቸው የሚገባው። ያልሰጡንንም ሰዎች የመውደድ ግዴታ አለብን። the same thing። እና make sure you have unconditional love in your household። ከባሎቻችሁ ከሚስቶቻችሁ ጋር ከልጆቻችሁ ጋር። ልጆችን ደግሞ አትምረጡ። ፌቨሬቴ ከሌ ነው ፌቨሬቴ ያ ነው። that's very dangerous። በጣም አደገኛ። አገር ቤት እንዳውም ስም ሁሉ ቅጽል ስም ያወጣሉ ፌቨሬት ላልሆነው ልጅ። የልጁን አእምሮ የሚገል ነገር ማለት ነው። እግዚአብሔር ሲሰጥ ሁሉንም እንደ ስጦታ ነው፣ ሁሉንም እኩል ነው የምናየው። እና ልጆች የኛ ልጆች ትንንሽ ሆነው ማታ ማታ መጽሐፍ እንደዚህ ከመኝታ ላይ ባይብል ስቶሪ ምናምን ይነበባል። እና በተለይ ጆኒ ከተወለደ በኋላ ትልልቆቹ ፈሩ። የፈሩት ለምንድን ነው? አሁን ወላጆቻችን ሞር ፍቅራቸው ትንሹ ላይ ነው ብሎ አሰቡ። አሁን ነው የሚነግሩን፣ እንደውም እኛ አናውቅም። እና ሞር ወደሱ እና እንደውም እሱን የመጥላት የመሸሽ ነገር ጀመሩ። ምክንያቱም ሞር አቴንሽን የነሱ ላይ የነበረው አቴንሽን ወደሱ ስለዞረ። ከዛ አንድ ምሽት አንዷ መሀል ዚፍቲት ትመስለኛለች፣ ለመሆኑ እኔን እንዴት ነው የምትወደኝ? ማለት እኔ አንደኛ ነኝ፣ ሁለተኛ ነኝ ወይ ሶስተኛ ነኝ አለች። she was I think ስንት ነበረች? very small ነበረች። እና አሁን ምንድን ነው የምለው? አንቺን አንደኛ ልል ነው? አንቺን ሁለተኛ ልል ነው? አንቺን ሶስተኛ ልል ነው? በጣም አስቸጋሪ ጥያቄ ነው። ግን you have to make it clear። ስንት ፊንገር አለሽ አልኳት። 5 አለች። አሁን ከነዚህ ውስጥ አንዱ ቢጎድል ሙሉ እጅ ይኖርሻል? አይኖረኝም።
And if you have, short with one finger, do you think you will be beautiful? No. ስለዚህ አሁን as a family, as a parents, አንዱ ትንሽ ልጅ ነው፣ አንዱ መካከለኛ ነው፣ አንዱ ትልቅ ነው። ግን እነዚህ ሶስቱንም እኩል ነው። እኔ አሁን ትንሿን ጣቴን በጣም ነው የምወዳት፣ ምክንያቱም I don't want to lose her። የሆነ ነገር እንኳን ሲነካኝ ቶሎ ብዬ መድኃኒት ፈልጌ ቶሎ ሐኪም ቤት ሄዳለሁ፣ ምክንያቱም I don't want እንድትጎዳብኝ። ይሄ ሁለተኛውም እንደዛ፣ ይሄ ሶስተኛውም እንደዛ። አሃ you right አለች። ያ ከዛ ወዲህ ጥያቄ የለም። ልጆች እንዴት እንደሚያስቡ አታውቁም። they are very smart። ብዙ ስለማይናገሩ ምንም አያውቁም እንዳትሉ። they rationalize፣ ብሬናቸው እያደገ ስለሚመጣ ነገሮችን ያገናዝባሉ። እና ይሄ አንዱ ነው። ሌላው ቅድም መድገም ይሆናል፣ ትዳር ውስጥ ያለ እንትን መናወጥ የለበትም። ሌላ ወላጆች በተሻላችሁ መጠን ሞዴል ለመሆን፣ ምሳሌ ለመሆን፣ ምክንያቱም እናንተን እንደ ቲቪ ነው የሚያዩዋችሁ። ጠዋት፣ ማታ፣ ምሽት፣ ቸርች፣ ሌላ ቦታ ስትሄዱ they watch you። አንዳንዴ እየተጫወቱ የሚያውቁ አይመስሉም፣ ግን ጆሮአቸው እናንተ ጋር ነው ያለው። እና ሞዴል መሆን። ሌላው be real, እኔ እንግዲህ ቅድም ፋሲል ሲል ነበር ሞስትሊ እኛ የምናወራው ያየነውን፣ የተረዳነውን፣ ያለፍንበትን፣ የጠቀመንን ነው። ዝም ብሎ በማንበብ ብቻ አይደለም። አንዱ ይኸውላችሁ don't cover anything። የሆነ ነገር tell them they are a part of your life። tell them። አሁን ለምሳሌ ፋይናንሻል ስትራግል የምታረጉ ከሆነ don't hide it። አገር ቤት የምትረዱት እዚህ ወጪ ሊኖር ይችላል፣ ሞርጌጅ አለ። አንዳንዴ ሌድ ኦፍ ይሆናሉ ቤተሰቦች፣ ስራ ይባረራሉ። ልጆቹ ስራ መባረራቸውን እንኳን እንዲያውቁ አይፈልጉም። ምክንያቱም ፕራይድ አለ፣ የኛ ታውቃላችሁ፣ ፕራይድ አለ። ግን what ምንም አይረዳም። አንደርስታንድ ለምንድን ነው ቤት የሚቀመጠው ነው የሚሉት እንጂ አይረዷችሁም። ግን don't cover, just tell them, what, my son, come over, I'll tell you something. My daughter, come over, let me tell you some secret. lunch, መስሪያ ቤቴ ሰው ሲቀንስ እኔንም ቀነሰ። አሁን I'm looking for job, pray for me, and we'll be okay, but financially we're going to be in trouble for a few months. ሌላ ስራ እስከማገኝ። that's big ለነሱ፣ because you are sharing secret። እንደገና trust። አሁን ስትነግሯት ለዛች ልጃችሁ automatically, my gosh, my dad is trusting me, he's telling me everything. Some next time የሆነ trouble ስትገባ she come to you, she will tell you everything, no secret። አንተ የደበቅ፣ አንቺ የደበቅሽ እሷ ሁሉን ንገረኝ ብትይ አይሄድም። it doesn't work, friends። don't cover up። ክሊር ሆኑ። ቤተሰብ ደግሞ እግዚአብሔርም ይወዳል። እነኚህ የኛ አካል ናቸው። ምን ከነሱ ደብቀን ምን ይገኛል? እኔ if I have trouble የሚገባቸውን ማያስፈልገውን አልነግራቸውም። ግን if I have problem I'll tell them family devotion time አለ, pray for me, I'm really struggling on this. They feel good. Oh, my dad is trusting us. ይጸልያሉ፣ ያዝኑልናል ማለት ነው። ይሄንን 4 ነጥብ ያዙ። 4ኛ። 5ኛው deal with yourself። ይሄ ኮርስ እኔ ለእናንተ እንዲህ አውቄ በድሮ እንደዚህ አስተምሮኝ ሰዎች ልጆቼን ባሳድግ I will be more than happy። ግን እድል አልነበረንም፣ ታግለን ነው የተማርነው። አሁን እናንተ ይህን ስትሰሙ ይገርማችኋል። ይሄ ትልቅ ቫልዩ ያለው ነገር፣ ትልቅ it's life changing ከተጠቀማችሁበት። Number 5 deal with yourself። ለመመሰላችሁ እኛ አበሾች ችግር አለብን። አስተዳደጋችን ስትሬት አይደለም። አሁን አንዱ ቤተሰብ አቀማጥሎ ያሳድጋል፣ አንዱ ቤተሰብ ደግሞ ልጁን እያጣጣለ ያሳድጋል።
አንዳንዱ ፋይናንሻል ችግር ያለበት በመከራ ያለፈ አለ አንዳንዱ ጥሩ ቤተሰብ ውስጥ ያደገ አለ አንዳንዱ ኃይለኛ ቤተሰብ ውስጥ የሚያድግ አለ እየተደበደበ እየተቀጠቀጠ የሚያድግ አለ ስለዚህ አንድ ላይ ስትመጡ በትዳር ያ ሁሉ ውስጡ ያለፈበት ነገር ሁሉ ውስጡ አለ እሱን ይዞ ነው የሚመጣው ስለዚህ አንድ ሰው ቆጣ የሚል ከሆነ it require open discussion what happened to you do you have any problem do you have a past history if ካስፈለገ ካውንስለር ማዘጋጀት ምንም ኃጢአት የለውም ምንድነው ችግሩ በትዳር የቆዩ ሰዎችን ማማከር እንዲህ አይነቱን ነገር እንዲሶልቭ አድርጋቸው እና እኔ ብዙ ሰው እድል አግኝቼ ስላጋጠመኝ ነው ድሮ በልጅነታቸው በደረሰባቸው ጥቃት አቢዩዝ ምክንያት ትዳር ማይወዱ ወንዶች ትዳር ማይወዱ ሴቶች አሉ እንደዛ የሚያደርጉ ልጆች መውለድ ማይፈልጉ አሉ እኔም እንደዛ አረግ ይሆናል ብሎ ስለሚያስቡ አምሯቸው ስለገባ ማለት ነው ስለዚህ you have to deal with yourself ሌላው ላይ blame ሌላው ላይ ከመቆጣት ሌላውን ሰው ሪጀክት ከማድረግ በፊት do I have internally problem አለብኝ እንዴ ይሄ ቁጣ ምን ከየት መጣ ይሄ መበሳጨት ከየት ነው የመጣው ይሄ አግሬሲቭነት ከምንድን ነው የመጣው አንዳንድ ሰው እኮ ጦር ሜዳ የነበረ ነው ውጊያ ላይ የነበረ ሰው ነው አጋጥሞኛል እና አንገር አለበት እዛ በነበረበት ቦታ አምሮ የተመታ ሰው አለ እዚህ መጥቶ ትዳሩ ላይ በጣም ያስቸግረዋል ታጋሽ መሆን በሰውየው ላይ መፍረድ አይቻልም ያለፈበት ነገር ተጽዕኖ አለው ስለዚህ ያንን ሪዞልቭ የሚደረገው ኢግኖር በማድረግ አይደለም this is my past ይሄ ያለፍኩበት ታሪኬ ነው please support me እርዳኝ I don't want this እኔ ውስጥ እንዲቀመጥ let's pray together ስድስተኛ ጊዜ መስጠት ይሄ ሁሌ እንነጋገርበታለን ጊዜ ባል ለሚስቷ ሚስት ለባል you need a quality time ከልጆች ጋር you need a quality time ቢያንስ ቢዚ ነው አትሊስት አሁን እኛ ጋር የኛ ልምድ የሚጠቅማችሁ ከሆነ ልጆች ቤት በነበሩ ጊዜ እስከሚወጡ ድረስ ማለት ነው ዩኒቨርሲቲ ገብተው ከከተማ ውጭ እስከሚሄዱ ወይ ደግሞ ስራ ይዘው ከቤት እስከሚወጡ ድረስ ህግ አለ ምንድነው ህጉ we all are very busy can you know what dinner we have to eat together በቃ 6 p.m. dinner time ምንም ችግር የለም ተሰባብሮ ሁሉም ይመጣል unless የሆነ ኢመርጀንሲ የሆነ አሁን ለምሳሌ ወይ ፈተና ኖሮባቸው ዩኒቨርሲቲ ወይ ሴሚናር የሆነ ነገር ምክንያት ኖሮ ካልያዛቸው በቀር ኖርማል ዴይ ከሆነ everybody 6 ላይ ዲነር ታይም ነው ከዛ ዲነር ይበላል ጸለያል ኢንፎርሜሽን ካለ ለውጥ ይኖራል ከዛ ሁሉ ወደ የሥራው ሄዳል የሚያጠናል ጓደኞቹ ጋር መሄድ ከሆነም 8 ላይ 7 ላይ ይወጣል it's done at least we have a daily quality time and then we have one a week devotion time we come together and we pray for 1 hour sometimes 2 hours እና ያንን ደግሞ እነሱ ፓርቲሲፔት ያደርጉበታል አሁን በፕሬየር ታይም በዲቮሽን ታይም ላይ they take a part አንድ ቀን አንደኛዋ they have to be a part that's collaborative they learn how to work with parents ኃላፊነት ይሰማቸው ከዛ በጣም ጥሩ ግንኙነት ይፈጠራል 7 this is also important ይሄ የምነግራችሁ ነገር ከብዙ ነገር የተለቀመ ነው እና 7ኛው ግልጽ የሆነ የመብት ጉዳይ እናት ምን እንደምታረግ አባት ምን እንደሚያረግ ልጆች ምን እንደሚያረግ ሪስፖንሲቢሊቲ ማለት ኃላፊነት ልጆች ራሳቸው ቤት ውስጥ ምክንያቱም ቤቱ እኮ በግሩፕ የሚኖርበት ነው እና ሁሉ ሰው ለዛ ቤት ሰላም ለዛ ቤት ማደግ ለዛ ቤት ስቴብል መሆን ሁሉ ሰው ተሳትፎ አለው ስራ አለው እንጂ አንድ ሰው ብቻ ተሸክሞት ይሄን ቤት ይዞ መሄድ አይችልም እና
እኔ እንግዲህ ብዙ ስለኛን ባላወራ ኃላፊነት አለ እያንዳንዱ ሰው የሚያደርገው ጋርቤጅ የሚያወጣ ሰው አለ ክሊን የሚያደርግ ሰው አለ ግራስ የሚቆርጥ ሰው አለ በፍቅር በማዘዝ አይደለም እኔ ራሴ እንደነሱ እንደማንኛቸውም ኃላፊነቴን የአባትነት ብቻ ሳይሆን ቤት ውስጥ የሚያስፈልገው ነገር I do myself እንደማንኛቸውም ማለት ነው ሼር እንደራረጋለን እና መገደብ አለበት እንጂ አንድ ሰው ቁጭ ብሎ ሌላኛው ሰውዬ ከስራ መጥቶ እንደገና በቃ ጉልበቱን የሚጨርስበት ቤት ከሆነ ሰላም አይሆንም ደስታም አይኖርም ያ ሰውዬ ካዘነ እኮ እኛም ሁሌላውም ያዝናል አንዱ በርናውት ያረገ ሌላው ሪላክስ የሚያረግ ከሆነ እንዴት አርገ ደስ ይላል you can't ሌላው 8ኛው be your own family you are unique and you are special don't be somebody's ሌላ ፋሚሊ አትሁኑ ራሳችሁ ዩኒክ የሆነ ነገር ነው ራሱ እግዚአብሔር ሲሰራ እያንዳንዱ ቤተሰብ ልዩ አርጎ ነው እና ሌሎች ቤተሰቦች እግዚአብሔር እንደመራቸው ይኖራቸው ይኑሩ እኛም ደግሞ በተሰጠችን ፋይናንስ በተሰጠችን የኑሮ እና የልጆች ብዛት መኖር አለብን እኛ ጆይ በመናረግበት እንጂ ሌሎች ሰዎች የሚያረጉትን ትራንስፈር ያረጋግን የሌሎችን ኑሮ እንድንኖር አልተፈጠርንም we don't copy somebody's life ጥሩ መማር ከሰው አለ እሱ ምንም ችግር የለው ግን ያንዳንዱ ነገር ሌላ ሰው የሚያረጋውን እኔ ካላረኩ ብለን መጨናነቅ አስፈልግ እኛ ደስ የሚለንን እናድር በቃ እዚህ ቤት ውስጥ ተነጋግረው ልጆች okay you guys how many times can we go for vacation twice a year or once a year where which city abran plan now let's discuss where do you like to go እንጂ ሌላው ስላረገ ምናረገው መሆን የለበት ሌላው 9ኛው በተለያየ የልጆች ተሳትፎ ላይ አብሮ መተባበር ያስፈልጋል ቀደም እንዳልኳችሁ ልጆቹ ሲሪየስ ሆነው ባንድ ነገር ላይ ፓሽኑ ኖራቸው ስለሚሰሩ ሙዚቃ ከሆነ መጽሐፍ ማንበብ ከሆነ አርት ከሆነ ሶከር ከሆነ አትሌቲክስ ከሆነ የሆነ የሚያረጉት የሚወዱት ነገር ከሆነ ልጆቹ እኛ የዛ ፓርት መሆን አለብን በዛ ነው ፍቅራችንን የምንገልጽላቸው እነሱ የሚያረጉትን ነገር ቅድሚያ ማንሰጥ ከሆነ እነሱ የሚሳተፉበት ነገር እንደ ዝቅተኛ ነገር ምናረገው ከሆነ ያዝናሉ ሌላው ያው we have to be honest ሁልጊዜ እኛ ድምጽ ለሌላቸው ድምጽ መሆን አለብን ለሚጎዱ ሰዎች ድጋፍ ሰጪ መሆን አለብን ላዘኑት ምናጽናና መሆን አለብን ምሳሌ መሆን አለብን ለእውነት መቆም አለብን ቤተሰብ ፍሊፕ ፍሎፕ የሚያረግ ከሆነ ልጆች they don't like that and if you want your kids to be proud of you stand for truth እውነትን በቃ በፍቅር እየተናገራችሁ ምሳሌ ከዛ ልጆቹ እናንተን ባህሪ እየወረሱ መጨረሻ ላይ እነሱን ትልቅ ሰው ውጤታማ ሰው ይሆናል ሌላው 11ኛው እኛ በዚህ ችግር የለብንም አበሾች እንግዳ ተቀባይ መሆን ጥሩ ነው ቤትን ማስለመድ ከዛ ልጆቹ ሲያድጉ እነሱም እንደዛ ነው የሚወጣ አሁን እኛ ጋር እንደዛ ነው ትልቆች ናቸው ኤግዛክትሊ እዚህ የሚደረገው ነው የሚያረጉት አንዳንዴ እንስቃለን በቃ እና በቃ ቤታቸው ትልቁ አሁን 10 15 20 ሰው ከቸርች ይመጣል ልክ እዚህ እንደሚደረገው ማለትና ባልየው ይጨነቃል ይሄ ሁሉ እንዴት እናስተናግዳለን ይላል ግን በዛ ውስጥ ልጆቹ ይማራሉ ሰዎች ሲመጡ ልጆቻቸውን ይዘው ይመጣሉ እና ኔትወርክ ይፈጥራል ከሰዎች ጋር እና አይዲያ ምክር ሼር መደራረግ መረዳዳት ይመጣል እና እንደዛ መሆን ጥሩ ነው ያ ምንድነው ቤታችን ለሌሎች ክፍት ነው ማለት ነው ሰዎች ወደኛ ቤት መምጣት አይፈሩም ማለት ነው 12ኛ ቃል ኪዳን መጠበቅ እየጨረስኩ ነው አስፈላጊ ስለሆነ ነው ቤታችሁን አላቅም ከዚህ ውስጥ መቼም የጎደለ ካለ አርጉት ጊዜ አትጠብቁ ቃል ኪዳን መጠበቅ በቃል ኪዳን ማለት አሁን ለምሳሌ ለልጆች
የሆነ ነገር አረጋለሁ ካላችሁ ማድረግ አለባችሁ ካልቻላችሁ አትበሉ ባለፈው ቸርች ስናገር ነበር እና ልጆች ትንንሽ ሆነው ውሻ እንገዛለን እንዲህ ማርክ ካመጣ ብለነው ለጆኒ ስንተኛ ክፍል እንደሆነ ማለት ነው እሱ ያችን ጠብቆ የተባለችዋን ማርክ አመጣ ይሄው ውሻውን አምጣ አለ አሁን ነው ማለት አልችልም ሆኖካ የሚባል ሀገር I think 2.5 hour drive አድርገን ውሻ ሄደን ገዛ ለሱ እሱ የመረጠው ስለሆነ ነው ማለት እኔ መምረጥ አልችልም እና እዛ ድረስ ሄደን ገዛ ለምንድን ነው ቃል ካፌ ወጥቷል I have to እና ሪስፔክት አረገ ማለት ነው እኔም ሪስፔክት አረኩ እና እንደዛ ነው ካልከገባን ማድረግ አለበት በተግባር መተርጎም አለበት ሌላው 13ኛ ወንድሞቼ እህቶቼ የራሳችንን ወላጆች መንከባከብና ማክበር ፍቅር ማሳየት አለበት ምክንያቱም እነሱ ግራምፓን እኛ ትሪት እንደምናረግ ግራምፓረንቶችን ትሪት እንደምናረግ ሲያዩ እነሱም የነሱ ልጆች እናንተ እንደዛ ትሪት እንዲያረጉ ይነግሯቸዋል አሁን እኛ ሁለት ግራንድ ኪድስ አሉ she's doing the same thing እና ይደውላሉ ግራማ how are you ይላሉ ትንንሾች ናቸው 7 9 እና እናንተ የምትዘሩት ተመልሶ ለእናንተ ይመጣል ይሄኛው ችግር ያለ አይመስለኝም 14ኛው ሰራተኛና ታታሪ መሆን እዚህ ላይ ያው አበሻ ብዙ ትጉ ሰራተኛ ነው ሌላው እምነታችሁ እምነት መተማመን ቀድም ጠቅሼዋለሁ መተማመን የግንኙነት ሁሉ መሰረት ነው ትረስት ቢልድ አድርጉ ሌላው በልጆቻችሁ ደግሞ ተደሰቱ ኢንጆይ አድርጉ make fun like have fun ከነሱ ጋር ተጫወቱ በጣም በቃ አንዳንዴ ሙቪ ናይት ይኑር አብሮ ፖፕኮርን ምናምን ተደርጎ እነሱን choose tonight you are the one choosing family movie ራሳቸው ይመርጣሉ እና ሲመርጡ ምን አይነት እንደመረጡ እናንተ ኦብዘርቭ ታደርጋላችሁ እና you can make ጀጅመንታቸውን ኢቫሉዌት ታደርጋላችሁ ፕራክቲስ አሳይመንት ነው የምትሰጡት አንድ ሁለተኛ ደግሞ ከናንተ ጋር አብሮ ለማየት ሞቲቬትድ ይሆናሉ እነሱ ፒክ ስላደረጉ እኔ ፒክ አድርጌ ነው እዩ ብላቸው is different ግን we always do today can Mr. X pick one movie nice one ከዛ ይመርጣሉ ከዛ which one you like ከሁለት ከሶስት እና ምሳሌ ነው አንዱ አብሮ hiking አብሮ መሄድ እናረጋለን we drive to Golden or Banff or we spend the whole day hiking when you are hiking you talk you share ideas you understand them እና ኢንጆይም ታረጋላችሁ ልጆቻችሁ አብራችሁ ትጫወታላችሁ እና ይሄንን 17 ነገሮች ከያዛችሁ ወንድሞቼ እህቶቼ መክራችሁ ልጆቻችሁ ተመክሮ ቆንጆ ይሆናል የመጨረሻ ማጠቃለያ ምክሬ ባለፈው ማንብቤያለሁ አንድ ቦታ ላይ እግዚአብሔር ቃል ምን ይላል በጣም ኢንስፓየር ያደርገኛል somehow በጣም ለመሰላችሁ ኦዝ የሚባል ሀገር የሚኖር ኢዮብ የተባለ ሰው ነበር ይሄ ሰው ነቀፋ የሌለበት ቅን እግዚአብሔርን የሚፈራ ከክፋት የራቀ ነበር እርሱም 7 ወንዶችና 3 ልጆች ነበሩት ሀብቱም 7000 በጎች 3000 ግመሎች 500 ጥማድ በሬዎችና 500 እንስሳት አህዮች ነበሩ እጅግ ብዙ ባሮች ነበሩት በጣም ሀብታም ሰው ነበር በምስራቅም ሀገር ከሚኖሩ ሰዎች ሁሉ ይልቅ እጅግ ታላቅ ሰው ነበር እና ወንዶች ልጆችም እዚህ ላይ ነው ፖይንቴ ወንዶች ልጆችም ተራ በተራ በየቤታቸው ግብዣ ያደርጉ ነበር ከነርሱም ጋር እንዲበሉና እንዲጠጡ 3ቱን እህቶቻቸውን ይጋብዙ ነበር በግብዣው ጊዜ ካለፈ በኋላ ግን ኢዮብ ልኮ ያስጠራቸው ነበር ከዛ ምን ያረጋል ምናልባት ልጆቼ ኃጢአት ሰርተው እግዚአብሔርን በልባቸው ረግሞ ይሆናል በማለት ጠዋት በማለዳ ስለ እያንዳንዳቸው የሚቃጠል መስዋዕት በማቅረብ ያንጻቸው ነበር ኢዮብ ይህንን ዘወትር ያደርግ ነበር so my point is consistency is a key for your success አሁንም መነግራችሁን ሼር ያረኩላችሁን ነገር አንድ ሳምንት አርጋችሁ
ብታቆሙ ሪዛልት አይመጣም። አንድ ወር አርጋችሁት አንዳንዷን ለቅማችሁ የምትችሉትን አርጋችሁ ከአንድ ወር በኋላ እንደገና ድሮፕ ብታረጉት ሪዛልት አያመጣም። Consistency is the mother of success. Every single time የምታረጉት ከሆነ ሪዛልቱ ይታያል። ስለዚህ አሁን ኢዮብ ይህንን አለ ዘወትር ያደርግ ነበር። not only once, consistently ያደርገው ነበር ይላል። እና ይህንን የሰማችሁትን በሙሉ እንደዛ እንድታደርጉ አበረታታችኋለሁ። I know it's ረጅም ነው፣ አርስቱ ሰፊ ነው፣ ግን የሚጠቅማችሁ ስለመሰለኝ ነው። ብዙ ትምህርቶች አሉ ወደፊት። አሁን ለምሳሌ ከምንሰጠው ኮርስ አንዱ የማይሰረቅ ስጦታ ማለት ትምህርትና ጥበብ እንዴት እንደሚገኝ በልጆች ማገባጠር፣ ሶሻል ቴሌቪዥን፣ ሶሻል ሚዲያ ባለፈው ያየነው በትምህርት ታላቅ ውጤት ላይ ስለማብቃት፣ በህይወት ምሳሌ ስለመሆን እና የተለያዩ አርስቶች ለልጆች ለወላጆች የሚሆኑ አሉ። ወደፊት ጊዜ ሲኖር እንደዚሁ እንገናኛለን። እና በእኔ በኩል ጨርሻለሁ። I know it's long but it's very useful. ጥያቄ ካላችሁ መጠየቅ ይቻላል። የሚገርም ነው። እስካሁን ሁሉ ሰው አለ፣ ያልወጣ ሰው የለም። ደስ የሚለው እሱ ነው። የወጣ ሰው የለም እስካሁን። እስቲ ምትዩ ካለ ጨምሪበት። ሶስት ነገር አሁን ዳዲ ብዙን ነገር ጠቅሶታል። እኔ ሶስት ነገሮችን ብቻ አላቸዋለሁኝና በልጅነታቸው ልጆችን ኢንከሬጅ ማድረግ በጣም አስፈላጊ ነው። በጣም ጎበዝ እንደሆኑ፣ ቆንጆች እንደሆኑ፣ ከሁሉ በላይ ደግሞ ፈሪሃ እግዚአብሔር ሐሳብ የፈሪሃ እግዚአብሔር ልብ እንዳላቸው ለልጆቻችን መናገር በጣም አስፈላጊ ነውና እኛ ብዙ ጊዜ እንግዲህ ትንሹ ላይ ነው የምንነግራችሁና ዮናታን ገና የ4 ዓመት ተኩል ምናምን ሆኖ እንለዋለን። በቃ ስኮላርሺፕ ነው አንተ የምታገኘው፣ ዘቤስት ተማሪ ነህ አንተም እያለን እንነግረው ነበር። እሱ ግን ይሲያድ እንዳለ ይዞታል እሱ ማለት ነው። እና ልክ ከትምህርት ቤቶች ውስጥ በጣም ከፍተኛ ውጤት አምጥቶ ስኮላርሺፕ አገኘ ማለት ነው። ባለፈው ዳዲም ሲናገር ነበር ከአንድም 5 ዩኒቨርሲቲዎች ናቸው የጠየቁት እና which is big። ስለዚህ እንደዚህ ያለ ነገር እኛ ልጆቻችንን እንዴት አድርገን በልጅነት እንዴት አድርገን በቃ ከፍተኛ ደረጃ ላይ እንዲሆኑ ማድረግ ትልቅ ኃላፊነት አለብን ማለት ነው። ይሄ እናት ብቻ አይደለም፣ የአባትም ብቻ አይደለም እና እንደ ቤተሰብ ሆኖ እናትና አባት ዩኒቲ በጣም አስፈላጊ ነው። ልጆችን ማሳደግ በጣም በጣም ይጠቅማል። እና እንደውም አንዳንድ ጊዜ ሰዎች ምን አሉ ጸሐፊዎች ልጆቻችንን ሆምለስ ወይም ደግሞ ፕሬዚዳንት ማድረግ እንችላለን ይላሉ። ለምን? ከምናስቀምጥባቸው ከምንዘራባቸው ዘር የተነሳ ማለት ነው። አንደኛው እሱ ነው። ሁለተኛው ደግሞ አሁንም በልጅነታቸው ካቶሊኮች ምን ይላሉ? ልጅን እስከ 6 ዓመት ስጠኝና ሰው አረጋዋለሁ። መቼ? ዘመኑ ይላል። ቬሪ ኢምፖርታንት ነው ይሄ ኤጅ፣ ቬሪ ኢምፖርታንት። ስለዚህ አየኔ ከ6 አልፏል ምናምን የምንል እንኳን ከሆነ ከቨር ማድረግ እንችል እንደገና ወደ ኋላ ተመልሰን ልጆቻችንን ማበረታታት እጅግ በጣም አስፈላጊ ነው። በጣም እና እነዚህ ነገሮች ላይ ማተኮር አለብን። ሌላው እኔ በጣም በቃ ጆናታን ሌፍት ሃንድድ ነበረ። አሁን ቅድም ስትናገር ልጅቷ አይታችኋት ሰምታችኋት ከሆነ 26ኛው ቁጥር ላይ ያለችው ሌፍት ሃንድድ ነች። ሌፍት ሃንድድ ስለሆነች ነው ልክ እንደ ማንኛውም ዩኒክ ሳትሆን ልክ ማትፈለግ የተደረገችው እና ሌፍት ሃንድድ ሲሆኑ ኢንከሬጅ ማድረግ ነው በዛ። ለምን the left side of the brain እንዴት ወርክ እንደሚያደርግ ዛሬ ትላልቅ ቦታ ላይ ያሉ በሙሉ በብዛት ሌፍት ሃንድድ ናቸውና ኢንከሬጅ ዘም ለማለት ብዬ ነው እሱ ነው። ሌላው እዚሁ 3ኛው ነጥቤ ላይ በገበታ አንድ ላይ ሆነን የምንበላው እንደ ቤተሰብ ማለት ነው። ለምን ይፈልጋ አይሆንም የግድ የተለየ ምርጥ ምግብ ምናምን አይደለም። በቃ የቤት ውስጥ ያለንን ነገር ግን አባት እናት ልጆች ተሰብስቦ መብላት
በጣም አስፈላጊ ነው። በጥናት እንዳዩት ከ80.5 በላይ ብዙ ልጆች ከቤተሰብ ጋር ያለው የገበታ ማዕድ ላይ በሚመገቡትን ከ80.5 በላይ ወደ ድራግና አልኮሆል የተለያዩ ነገር አይጋለጡም ብሎ ሳይንቲስቶች ይናገራሉ። የኛ ደግሞ ለየት የሚያደርገው ምንድነው? የክርስቶስ ዘር በውስጣችን ስላለ ከምን ስንጫወት አብረናቸው ስናወራ እንኳን የምንዘራባቸው በውስጡ እውነት የሆነውን የእግዚአብሔርን ቃል ነው እና ይረዳል እላችሁ ነው። ቴንኪዩ። እግዚአብሔር ይባርካችሁ። ቴንኪዩ ሶ ማች። ጌታ ይባርካቸው። አንድ ነጥብ አሁንም ስትል ትዝ ያለኝ በጥናት ላይ የተረጋገጠ አንድ ነገር አለ። አሁን በትምህርት ቤት ሹት የሚያደርጉ ትሰማላችሁ። ትሬን ላይ ክሬዚ ነገር የሚሰሩ በቃ ክራይም የሚሰሩ በጣም እነዚህ ወጣቶች አብዛኞቹ የህይወት ፐርፐዝ የሌላቸው ከቤት ፐርፐዝ በቃ ውስጣቸው ፐርፐዝ የለም እና ሌላው ከዛው ጋር አሁን ቮለንቲር ማድረግ ቅድም እንዳልኳችሁ ካይንድነስ ምናምን ቤት ውስጥ አለመዱ። ሌሎችን መርዳት፣ ሌሎችን ማገዝ እንዲህ ነገር አለመዱ እነዚህ በሙሉ እና በጣም የገረመኝ ልጆቻችሁ ቮለንቲር በሚያደርጉ ጊዜ ካይንድነስ ለሌላው እየሰጡ ነው። እንደገና ደግሞ ከሌሎች ካይንድነስ ይማራሉ። በዛ ጊዜ ውስጣቸው ይሄ ሰውን የመግደል ሹት አድርጎ ሌላውን ህይወት መውሰድ የሚል ነገር አእምሯቸው ውስጥ አይመጣም። ምክንያቱም ኦልሬዲ የሰውን ቫልዩ የሰውን አብሮ መሆን በዛ ቮለንቲር በሚያደርጉበት ስፍራ ላይ ስለሚለምዱ። ስለዚህ አንዱ ኢንኮሬጅ የማደርጋችሁ ልጆቻችሁ ቮለንቲር ያሉ። እኛ በክሪስማስ ጊዜ ፉድ ባንክ ይዘናቸው እንሄድ ነበር እና እዛ ሄደን ቦክስ ምናምን እንደረድራለን እና ሰዎች ምግቡ ሲወስዱ ሰርቭ ያደርጉ ነበር እና because they have to learn እኛ ጋር ምግብ አለ፣ ምግብ የሌላቸው ሰዎች ደግሞ እንዳሉ ማየት አለባቸው። እነሱም መርዳት ደግሞ ለልጆች ትልቅ ነገር ነው፣ ቢግ ዲል እና ይሄን ለመጨመር ነው። ተባረኩልኝ። ሶሪ ጊዜ ስላልኩ። ፋሲል you can go። Thank you ዶክተር ግርማ እሙ። እግዚአብሔር አብዝቶ ይባርካችሁ። በጣም እናመሰግናለን። በእውነት ብዙ ነገር ተምረንበታል። ይሄ በዚህ የሚቆም ነገር እንዳልሆነ ተስፋ አደርጋለሁ። እንግዲህ እናስቸግራቸዋለን የተመላለስን ምክንያቱም ዲማንዱ በጣም ብዙ ነው። በጣም ብዙ ሰዎች ይሄን ነገር ይፈልጉታልና ዋንስ ኢን አ ዋይል ሪፍሬሽ እንደምታደርጉ ተስፋ አደርጋለሁ። ጸጋዬ ቤተክርስቲያን ፓስተሮች መሪዎችን በዚህ አጋጣሚ እግዚአብሔር ይባርካችሁ። ይሄን እድል ስለከፈታችሁ ስላዘጋጃችሁ እላለሁ። ጥያቄዎች ካሉን ወደ ጥያቄዎች ሄዳለሁ። ፓስተር ቢያደርግልኝ ነው ያለው እጅ ወጥቷል። ሌሎችም ጥያቄ ካላችሁ አጠራ አድርጋችሁ ጠይቋቸውና ፓስተር አለ መካከላችን ይዘጋልናል ማለት ነው። ቴንክ ዩ ሪሊ ቴንክ ዩ ዶክተር እና እግዚአብሔር ይባርካችሁ። ሰላም ዶክተር ግርማ እሙ፣ ደህና ናችሁ ሆይ? እግዚአብሔር ይመስገን። ጊፍቲስ ደህና ነች? ሰላም ናት። ሌላ ስብሰባ ስላላት ነው ሶሪ፣ ሌላ ወጣቶች ጋር ሚቲንግ ስላላት እንጂ መገኘት ፈልጋ ነበር። በጣም ጥሩ ነው። ዶክተር እየሰጣችሁን ያላችሁ ትምህርት ፋሲሎም እንዳለው እጅግ ሰፊ ነው። በእርግጥ ብዙ ተምረንበታል። ግን ትምህርቱን በሚመለከት ጨረስ ነው ማለት አይደለም፣ ጀምር ነው ማለት ነው የሚሻለው። ጥያቄን ከመጠየቄ በፊት አንተ ፕሮግራሙን ከመጀመርህ በፊት ስለመለስከው የወደፊቱ ነው በጣም አስፈላጊው። እርግጥ ተጀምሯል። ይሄ የተጀመረው ደግሞ ወደፊት እንዲገፋና ፍሬ እንዲኖረው ይሄ መቀጠል አለበት። ለምን አንተም እንደምታውቀው የልጆችና የወላጆች ግንኙነት መሰረት ነው። ከዛ በኋላ ደግሞ የኛ ሚና ፍረንጆች እንደሚሉት parental accountability and responsibility ያም እንደዚሁ። እንግዲህ እነዚህን ነገሮች በሚመለከት ሰፋ አድርጎ ትምህርቱን ለመስጠትም ትምህርቱን ለመማርም
ወደፊት የሚኖር እቅድ ስላለ ወደፊት እንነጋገራለን እና ፈቃደኛ ብትሆኑ ያው በመናደርገው ኮሙኒኬሽን ላይ እንድንረዳዳ ነው። ችግር የለም። ይሄንን ካልኩ በኋላ እግዚአብሔር ይባርካችሁ። Thank you. እንግዲህ we will keep in touch. Please. ተባረኩልን። Thank you. Thank you pastor. እግዚአብሔር ይባርክ። ጥያቄ ያላችሁ ካላችሁ መጠየቅ ትችላላችሁና ጥያቄ ያለው ሰው እጁን ያወጣ መጠየቅ ይችላል። እሺ ምንም ጥያቄ ላይ ፓስተር አለ በመካከላችን አይ ቲንክ አለ እሺ ተከለልን ፓስተር ጌታ ይባርክ። ጌታ ይባርክ ፋሲሎ። ዶክተር ሙ እግዚአብሔር አምላክ አብዝቶ ይባርካችሁ። አሜን። ፐርሰንም ያው በዙንም እኛንም ቅዱሳንንም እያገለገላችሁ ነው። እግዚአብሔር በሰጣችሁ ጸጋ ሁሉ እግዚአብሔር አምላክ አብዝቶ ይባርካችሁ። ምንም ማለት አንችልም ከዚህ በላይ እና ጊዜያችሁን የረፍት ሰዓታችሁን የራሳችሁንም የቤተሰብ ጊዜ መስዋዕት አድርጋችሁ ትኬትም እየቆረጣችሁ በጣም ነው ልቤ የተነካውና ያው ደጋግሜ እንዳልኩት እንደዚህ አይነት ትምህርቶች ተከፍሎ ራሱ ኮርስ የሚወሰድ ተከፍሎ የሚሰጡ ትምህርቶች ናቸውና እናንተ ግን በነፃ እንደ ቃሉ ማለት ነው በነፃ የተቀበላችሁትን በነፃ ስጡ ስለሚል በነፃ ደግሞ ስለወሰድነው አይቀልብንም ማለት ነውና ፋሲል እንደምናለው ነው። ብዙ ሰዎች ናቸው የተባረኩት። እግዚአብሔር ይባርካችሁ። ቴንኪው ማለት እንፈልጋለን። ለወደፊቱም ያው እንግዲህ በዚሁ መልኩ በአካልም እየመጣችሁ በዙምም በሚመቸው ሁሉ እናንተ ፈቃደኛ ከሆናችሁ ቤተክርስቲያንኛ ያው ቅዱሳን የሚጠቀሙበትን እንዲሁም ደግሞ እግዚአብሔር የሚከብርበትን እኛም ደግሞ ያው ከጌታ ሽልማት የምንቀበልበትን ሁሉ ለማድረግ እናመቻቻለን። እግዚአብሔር የተባረከ ይሁን። ቴንኪው። ጌታ ኢየሱስ ይባርካችሁ። ጊፍቲንም ቴንኪው በሉልን። ጥሩ ነበረ ግን ያው እንደምንወዳት እንደምናከብራት ለጋብቻውም እንደምንጸልይ በዚህ አጋጣሚ አንተንም እንኳን ደስ አላችሁ ማለት በድጋሚ እንፈልጋለን። ጌታ ኢየሱስ ይባርካችሁ። እንጸልይና እንጨርሳለን ጥያቄ ከሌለ። ጌታ የተባረከ ይሁን። እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን፣ እናከብርሃለን። እነኚህ ጌታ ሆይ ተከታታይ ረቦች አንተ የምትከብርበትን ጌታ እግዚአብሔር ሆይ እኛና ደግሞ ትውልዳችን የሚሰራበትን አምላካችን ሆይ ያንተን እውነት ዶክተር ግርማንና ሙን ተጠቅመህ ስላስተማርከን እግዚአብሔር ሆይ የሚረባንን እና የሚጠቅመንን ነገር ስለነገርከን ሁሉ ካንተ ሁሉ ባንተ ነውና ክብሩ ለዘላለም ተመልሶ ለአንተ ይሁን። እናከብርሃለን። ጌታ እግዚአብሔር አምላካችን ሆይ እጸልያለሁ ደግሞ እኛ ሁላችን በዚህ መስመር ውስጥ ያለን ይህንን ፕሮግራምን በቀጥታ በዩቲዩብ በፌስቡክ የምንከታተል እዚህ ውስጥም ያለን በሙሉ በተማርነው ባወቅነው አንተ በተናገርከን ጌታ እግዚአብሔር ሆይ ልጆቻችንን ማሳደግ የምንችልበት አቅምና ጉልበት ጥበብ ኃይል እግዚአብሔር ሆይ በውስጣችን እንድትጨምር እንድትፈጥርልን እንድታግዘን እንድትረዳን እግዚአብሔር ሆይ አንተ የሰጠህን ልጆች ጌታ እግዚአብሔር ሆይ አንተን በመፍራት ደግሞ እግዚአብሔር ሆይ የሰለጠነ አስተሳሰብ ኑሯቸው ከክፉ ተጠብቀው እግዚአብሔር ሆይ ለወላጆቻቸው ለሀገር ለቤተክርስቲያን የሚጠቅሙ ልጆች ሆነው ተቀርጸው እንዲያድጉ እንድትጠቀምብን እንድትረዳን አቅም እንድትሆነን ሁሉን ለምትችል ላንተ እግዚአብሔር ሆይ አሳልፌ ሁላችንንም ላንተ ሰጣለሁ። እግዚአብሔር አምላካችን ሆይ እነሆ በእነኚህ ደግሞ ተከታታይ ቀኖች ውስጥ አንተን እግዚአብሔር በመታዘዝ እግዚአብሔር ሆይ ለትውልድ ደግሞ ሸክም ኑሯቸው ያገለገሉንን እነኚህን ቅዱሳን እነኚህን ቤተሰቦች
እግዚአብሔር ሆይ ዶክተር ግርማን ፓስተር ጊፍቲንና እመቤትን ጌታ ሆይ እንድትባርካቸው በጌታ በኢየሱስ ክርስቶስ ስም በሚያስፈልጋቸው ነገር ሁሉ አምላካችን ሆይ እንድትሞላባቸው እንደ ቃልህ ቅዱሳንን ስለምታገለግሉ እያገለገላችሁም ስላላችሁ ለስሙ ያሳያችሁትን ፍቅር መልካሙንም ስራችሁን ይረሳ ዘንድ እግዚአብሔር አመፀኛ አይደለም ተብሎ እንደተጻፈ እንደ ቃልህ አምላኬ እንደ ባለጸግነት መጠን በክብር በክርስቶስ ኢየሱስ በሚያስፈልጋቸው ነገር ሁሉ በኢየሱስ ስም እንድትሞላባቸው እንጸልያለን። ውሃንና አክብራቸው ዘመናቸው ሁሉ የለመለመ ይሁን። አሜናቸው እቅዳቸው ራእያቸው የጀመሯቸው ስራዎች ሁሉ ወደፊት ሊሰሩት ያሰቡት ነገር ሁሉ የተባረከ እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። ስለነበረን መልካም ጊዜ ሁሉ ክብሩ ላንተ ይሁን። አሜን። በኢየሱስ ክርስቶስ ስም አሜን። አሜን። Thank you. ጌታ ኢየሱስ ክርስቶስ